Ебалегизи лич. በእውነተኛ ታሪክ ላይ የተመሰረተ ደራሲ ተስፋዬ በትሩ ተራኪ ዮሴፍ ዘሪሁን ጆቢር ምሽት ላይ ራት ከጓደኞች ጋር በልተን ቶኒ ላይ ሻይ ጠጥተን አንድ ሰዓት ተኩል ወደ ዶርም ስንመለስ ህይወት ደውላልኝ ቴሌግራም እንደገባ ነገረችኝ። ቀኑ ሙሉ ያልደወለችልኝ አባቷ እቤት ስለዋሉ እንደሆነና በቅርቡ ደግሞ ከሀገር እንደሚወጡ ነገረች። አብዛኛው ወሬዋ ግን ናፍቆት ነክ ነበር። እንደውም በቮይስ ጭምር እየዘፈነች ልካልኛለች። ስቱዲዮ ሳትገባ ዝም ብላ እንደ ቀልድ የምትልክልኝና እቤቷ ያለውም የምታዜምልኝ ሙዚቃዎች ይውታላቸው። እሱ ብቻ አይደለም፣ የምጽፍልኝ መልእክቶች ጭምር ልቤን አቆሙታል። ቀኑን ሙሉ ስለ አንተ ሳስብና ስጽፍል ነበር የዋልኩት ብላኝ ይህን መልእክት ላከችልኝ። ከዋክብትንና የምድር አሸዋን መቁጠር ከሚሳን በላይ ለአንተ ያለኝን ስሜት በቁጥር ማወቅ ያዳግታል። በዚች ምድር ላይ ለመኖር 1000 ምክንያቶች ላያስፈልጉኝ ይችላሉ። ባይሆን ያንተ መኖር ብቻ በራሱ በቂ ነው። አንተ የቀን ፀሐይ ነህ፣ ብሩህ ታደርገኛለህ። የምሽቴን ጨረቃ ነህ፣ ጨለሜን ትገፍልኛለህ። ልቤ ደም ስሬ አእምሮዬ ንግግሬ ልብ ምቴ ህይወቴ ሁሉ ነገር ውስጥ ገብታል። ሌላው ይቀር አይኔን እንኳን ስጨፍን የምትታየኝ አንተ ነህ። ብዙ ጊዜ ስትጎጂና ስታለቅሺ ማየት አልፈልግም ብለኛል። የኔ ጌታ እየተጎዳውና እያለቀስኩ ነው ያልኩት። አውቃለሁ አጠገቤ መሆን ስላልቻልክ እንጂ እኔን ለመጉዳት እንዳራከኝ። ቢሆንም ግን በጣም እየፈራው ነው። ህይወት ላንተ ናት፣ ሞት ግን ለኔ። ደስታ ላንተ ነው፣ ሐዘን ግን ለኔ። አብሮ መሆን ላንተ፣ ብቸኝነት ግን ለኔ። ሁሉ ነገር ላንተ፣ አንተ ግን ለኔ ነህ። አንተን መናፈቅ ያስደስታል። ለዛም ነው ቀኑ ሙሉ የማስብ። ምሽት ላይ ሆኜ አንተን ሳስብ ከዋክብት አዝነውልኝ ሊያጽናኑኝ ከሰማይ ላይ ረግፋሉ። ምናልባት ሰማይ ባዶ ሆና ካገኙት ብዙም አትደነቅ፣ ምክንያቱም በደንብ እንዳስብ አድርገልኛልና። ቀኑን ሙሉ ድምፅን ሳልሰማ አይኖችን ሳላይ በናፍቆት አሳለፍኩኝ። ረስተኙን እያልኩ እጨነቃለሁ። የኔን ስሜት ሳነግር ከማንም በላይ ታውቀዋለሁ ብዬ አስባለሁ። አብጄ አማኑኤል ብገባ ራሱ አንተን መርሳት የሚቻለኝ አይመስለኝም። ደግሞ ሕይወት መልሳ እንደምታገናኘንና ወደፊት አንድ ቀን አብረን እንደምንገናኝ ተስፋ አደርጋለሁ። በሕይወት መንገድ ላይ መመለስ የለም፣ ጉዞ ወደፊት ብቻ ነው። በመንገዴ ውስጥ ብዙ ሰው ላይኖር ይችላል፣ ለእኔ ግን እሱ አያሳስበኝም። ነገር ግን የኔ ጌታ የአንተ አለመኖር ያማል። ከዓለም ጋር ተለያይተን ቆየን፣ ምክንያቱም የኔ ዓለም አንተ ነህ። ፀሐይ ፊቷን አዙራብኝ ብርሃን ካጣው ቆይቻለሁ፣ ምክንያቱም የኔ ፀሐይ አንተ ነህ።
ጨለማው ስነኝ ምንም አይታየኝም ጭር ያለ ቦታ ነኝ ምንም አይሰማኝም እልም ያለ በራው ስነኝ በዋጥም ልሞት ነው ቀኑንና ሌሊቱን መለየት ከብዶኛል በቱሩ ላገኝ ብዬ ተኝቼ አሁንስ ነጋልኝ ስል ተመልሶ ይጨልማል እኔ አንተን ሳጣ እንኳን ቀኑን ራሴን መረሳለሁ ግን እኔ ጌታ እስካሁን ድረስ ያረሳሁት አንድ ነገር አለ እሱም አንተ ነህ ምክንያቱም አንተን ረሳው ማለት በሕይወት የለውም ማለት ነው ይሄን ሁሉ ብላኝ በድምጿም እየዘፈነች ልቤን ብታቆመውም የኔ መልስ ግን ዝምታ ነው ድሬዳዋ ግን ዩኒስኮ ላይ አልተመዘገበች ማለቴ ባላት በቂና አስማማኝ የዋራ ክምችት መመዝገብ ያለባት ይመስለኛል በቀን 10/9/2011 ዓመተ ምህረት ከእንቅልፋችን ስንነቃ ያየነው ግን እንኳን ዩኒስኮ ቅዱስ ገብርኤል ራሱ በሕይወት መጽሐፍ ላይ ከትበዋል የከተሜ ልጆች ይከትበዋል የምትሉ አቃል ደግሞ ከእትባት እንዳትመስላችሁ ተቀርጾ ዓለም ሁሉ በቲቪ ቢያዩ ደስ ይለኝ ነበር ኤኒዌይስ እኛ በስልክም ቢሆን ይቀርጸናል በዮቴ ለመጀመሪያ ጊዜ ተፈጥሮ ሲቀየራየው አዋራ እንደ ጉም ሙሉ ድሬዳዋን ሲሸፍናሳሉት እንኳን ሰውን ከሰው ለመለየት ይቅርና አንተ ራሱ የት እንዳላት ታውቅ ብቻ ወደ ውስጥ ራሱ የምናስገባው ኦክስጅን ሳይሆን ክሽን ያለች ንጹህ አዋራጅን ነው ቅቤ ያለው እንደ ይሄ ነገር ወደ ውጭ ደግሞ በካርቦን ዳይኦክሳይድ ፋንታ የምናወጣው አፈር ዳይኦክሳይድ ነው እዚህ ጋር ኬሚስትሪ ሲፎርፍ የነበረ ተማሪ ምን ያወራው እንደሆነ አይገባው በጠራራ ፀሐይ ድሬዳዋ ከተማ ሙሉ በሙሉ ጨለመች የመንገድ ዳር መብራቶች ራሱ ሶላር ናቸውና ሲመሽ በራሳቸው ሲሰም ነው የሚበሩት ዛሬ ግን በቀን የጨለመ መስሏቸው ሲበሩ ውለዋል ምሳ ከጓደኞቹ ጋር በልቼ ወደ ባንክ ቤት አመራው እቅዴ ባንክ ውስጥ ያለኝን ሙሉ ካፒታል ማውጣት ነው። ይቅርታ እስሞን ለማለት ነው። የኢትዮጵያ ንግድ ባንክ ደረስኩኝና ሰልፉን ተቀላቀልኩ። የባንክ ቤቱ ግቢ ባዶ ኪሳቸውን ባሉና ሙሉ ፌስታል ብር በያዙ ሰዎች ተሞልቷል። ባዶን የመጣ ኪሱ ሞልቶ ይሄዳል። ፌስታል ሙሉ ብር ይዞ የመጣ ደግሞ ባዶ ኪሱ ፌስታሉን አስቀምጦ ይመለሳል። ይሄ ነው እንግዲህ ቁጠባና ቁንጠራ ማለት ያለው ሲቆጥብ የሌለው ቆነጥራል ተራይ ደርሶ ባለፈው የገባልኝ ኮስ 450 ብር አውጥቼ ቀሪውን ብር ሳይ ልቤ ባሴ ተሞላች የማታሳፍር ንጹህ ኢትዮጵያዊ 27.5 ዶላር አለች ቀጣይ ወር ስመጣ ወዳልኝ 28 ብር እንደምትሆንልኝ ተስፋልኝ ይህችን ብር ሆና ይጃት ወዳሽዋቀን ነው ማነሽ ድሪዷን የማታውቂዋ አሽዋ ደግሞ የሰፈርን ስም እንጂ ድንጋይ አይደለም ድሬዳዋ ዩኒቨርሲቲ ባዶ ሆኖ ካገኘሁት ብዙም አደንግጡ ምክንያቱም
አዳሜና ሔዋኔ የውራስ ቢዘዋን ለመሸመት እዚያ ሸዋ ውስጥ ናቸውና ተማሪ አስተማሪ ነዋሪ ዘዋሪ እንዳለ ከዚህ ነው የሚሸምቱት። አረ ባለፈው ዘፋኙ ሳንቾ ታናሞ ካሻሙ እዚህ መጥቶ ለክሊፕ የሚሆኑት ጫማዎች ገዝቶ ሄዷል አሉ። ደግሞ ለራሱ ብቻ አይደለም ያሬዶ ጭምር ይዞ ሄዷል ይባላል። አሉባልታ አይደለም ደግሞ ብራንድ ጫማ፣ ልብስ፣ ኤሌክትሮኒክስ ወዘተ እዚህ በርካሽ ዋጋ ይገኛል። አረ ጀለሴ ማስታወቂያ ውስጥ ገባሽ እኮ። አይኔን ጨፍኜ ኮስት ላይ $250 ጨምሬ ቫንስ ጫማ ገዛው። ምሽት ላይ እራት ከጓደኞች ጋር በልተን ወደ ዶሩም ተመልሰን ቴሌግራም ገብቼ ከህይወት ጋር ማውራት ጀመርን። ከእኔ ጋር የምታወራቸውና እያንዳንዷ ቃላት ኃይል አላቸው። የዋህነቷ፣ ፍቅሯ፣ ድምጿ፣ ሁሉ ነገሯ ከአቅሜ በላይ ናቸው። ደግሞ ነገ አባቷ የሆነ ቦታ ሄዳለሁ ስላሏት እቤታቸው መምጣት እንደምችል ነግራኛለች። ናፍቆኛል ትያለሽ አሉ። የእኔንም ለአንቺ ባወሩ ከአንቺ ብቻ ሰምተው መጡ ሳይነግሩሽ የኔን በቅጡ። ሊመሻሽ ሲል 11 ሰዓት አካባቢ ከህይወት አባዬ ወጥቷል መምጣት ይችላል የሚል ቴክስ ገባልኝ። ደቂቃ ሳላባክን ከዶርም ተነስቼ በቶኒ በር ወጥቼ ሰፈራቸው አካባቢ ደረስኩኝ። ወደ ቤታቸው በር ቀርቤ ላንኳኳ ስል መሬት ላይ ፖስት አገኘው። ማንኳኳቱን ትቼ እሱን አነሳሁትና ከፍቼ ማንበብ ጀመርኩኝ። የጻፍኩልን አቅጣጫ ተከትለና አታስጠብቀኝ እሺ እኔ ጌታ ይላል። ህይወት እንደሆነች ተረዳውና ሰፈሩን አንድ ጊዜ ዞር ዞር ብዬ ከቃኘው በኋላ በጻፈችልኝ ጂቤስ መሰረት መጓዝ ጀመርኩኝ። ቤታቸው የተሰራው ወደ መጨረሻ አካባቢ ሲሆን ከቤታቸው በታችኛው በኩል ትንሽ የጫካ መሳይ በዛፎቹ የተሸፈነ ቦታ አለ። አቅጣጫውን ስከተል በስተመጨረሻ ጫካ ውስጥ ራሴን አገኘው። ጸጥታው ድምፅ አውጥቶ ጆሮ ላይ መጮ ጀመረ። ልቤ ከልክ በላይ ይመታል። እየመሸም ስለሆነ በጣም ያስፈራል። ወዲያው የኩሽታ ድምፅ ከጫካ ውስጥ ይሰማኝ ጀመር። የረገፉ የዛፎች ቅጠል በእግር ሲረገጡ የሚፈጠረው ድምፅ ከደቂቃ ወደ ደቂቃ በደንብ ይሰማኝ ጀመር። ስለመሸ ብዙ ነገሩ በደንብ አይታይም። ኮሽታው በጀርባ በኩል እንደሆነ ተረዳውና ድምፁን ወደ ሰማሁበት አቅጣጫ ስዞር ጭንቅላቴን ምን እንደሆነ የማላውቀው ነገር በኃይል መታኝና ተዘረርኩኝ። ለስንት ደቂቃ ወይንም ሰዓት ራሴን እንደሳትኩ አላውቅም። ግን ራሴን ጨለማ ክፍል ውስጥ ወንበር ላይ ተቀምጬ እግሮቼና እጆቼ ወደ ኋላ ታስረው ነው ያገኘሁት። ሳላስበው ፊቴ ላይ የእጅ ባትሪ ብልጭ አለብኝና አይኔን አቃጥሎኝ ጭንቅላቴ ውስጥ ብልጭ ብልጭ የሚሉ የተለያዩ የመብራት ቀለሞች ይመላለሱ ጀመር። ከላይ እስከታች በያዘው ባትሪ እስካን አደረገኝ። ወይ ቤቱ ስለጨለመ ይሁን
ወይ ደግሞ ሙሉ በሙሉ ጥቁር ልብስ ለብሷል መሰለኝ በደንብ አይታይም። ባትሪውን እንዳበራብኝ በቀኝ እጁ ግንባሬ ላይ ሽጉጥ ደቀነብኝ። አይኔ ላይ ስላበራው ማን እንደሆነ እንኳን አይታወቅ። ወፈር ባለና በሚያስፈራ ድምፅ በዚህ ዕድሜ መሞት ትፈልጋለህ? አለኝ። አልፈልግም ስለው መኖር የምትፈልግ ከሆነ የምልህን ነገር ማድረግ ይኖርብሃል አለኝ። ፈራ ተባያልኩ። ምን እንዳደርግ ነው የምትፈልገው አልኩት። እሱም ሕይወትህን የምትፈልግ ከሆነ የማዝን ነገር በጣም ቀላል። የምትለኝን ባላደርግስ አልኩት በንዴት። ወይዚህ ግንባርህን ብይክ ወይም ደግሞ እስር ቤት ለዘላለም እንድትማቅቅ አደርግሃለሁ አለኝ። የእስር ቤቱ ገርሞኝ እንዴት አድርገ ነው ደግሞ እስር ቤት የምታስገባኝ? አልኩት የስላቅ ሳቅ እየሳኩኝ። እሱም እየተሳለቀብኝ ረሳ እንዴ ደፍሬ የገደልካትን ልጅ ሲለኝ ደንግጬ የምን ልጅ አልኩት። እሱም አቅጣጫውን ተከትለ ወደ ጫካው ስትገባ ከኋላ ሆኜ በካሜራ ሳነሳና ስቀርጽ ነበር። ጫካ ውስጥ ደግሞ የሆነች ልጅን ራሴ ደፍሬ ገድያታል። ለማስረጃ ደግሞ የእጅ ሰዓትህና የአንገትህ ሀብልህን ቦታው ላይ አስቀምጫለሁ። ስለዚህ አሁን የምልህን ነገር ካላደረግ በአንድ የስልክ ጥሪ ለፖሊስ አሳልፌ ልሰጥ ይችላል ሲለኝ በድንጋጤ ፈዝዤ ቀረው። በዚህ መሃል ግን ሕይወት የሆነ ቀን ከዲያራው ላይ ያነበበችልኝ ትዝ አለ። በሕይወቴ ለመጀመሪያ ጊዜ ሽጉጥ ተደቅኖብኝ እየተዛተብኝ ነው። ከዚህ ለማምለጥ ደግሞ ሰውዬው የሚለኝን ነገር ማድረግ የግድ ነው። እሺ ምንድን ነው እንዳደርግልህ የምትፈልገው? አልኩት በብስጭት። አንድ ነገር ብቻ ነው፣ እሱም የከንቲባውን ልጅ እኔ ወደ ምልህ ቦታ ይዛት ትመጣል። ከዛን ልጅቷን በሰላም ተረካክበን አንተ ደግሞ በምላሹ ወደ ጫካ ስትገባ የተቀረጽከውን እንዲሁም የእጅ ሰዓትህና የአንገት ሀብልህን ከኔውት ይዛቸው ትመለሳል። አለቀ አለኝ ቀለል አድርጎ። የመጀመሪያ ቀን ከህይወት ጋር ስንገናኝ የከንቲባ ልጅ ነኝ ብላኝ ስትተዋወቀኝ ያን ቀን በልቤ ለራሴ በቃ ተስፌ ቆርጠን ወቅ ነገ ወይ ከርቸሌ ወይም ደግሞ ሲኦል ትገባታለህ ያልኩት ትዝ አለኝ። ቆይ ግን ከእሷ ምንድን ነው የምትፈልገው? እሱ ያንተ ጉዳይ አይደለም አለኝ በሽጉጥ ግንባሬን እየተጫነ። ባይታየኝም ወደ ላይ ቀና ብዬ እያየሁት ቆይ አንተ ማነ? ለምንስ ነው እንደዚህ የምታደርገው? አልኩት በልመና አይነት ድምፅ። እኔ ማለት የእናንተ ጥቁር ጠባቂ መልአክ ነኝ። በሄዳችሁበት ሁሉ አለ። ደብረ ዘይት ብትል፣ ድሬዳዋ ዩኒቨርሲቲ ብትል፣ ሌላው ይቀር የከንቲባው ልጅ ቤት መብራት ማጥፋትና ማብራት እንኳን የእኔ ሥራ ሲለኝ ሙሉ ነገር ጭልምልም አለብኝ። ከዚህ በፊት ሲከታተለን የነበረውና በፍርሃት ስንጠብቀው የነበረው ሰውዬ እንደሆነ ተረዳው። ግን ጥያቄ ሆነብኝ ነገር ነበር። ሕይወትን ከሆነ የሚፈልገው ለምን ከዚህ በፊት ያገኛቸውን አጋጣሚዎች እንዳልተጠቀመ ጠየቅኩት። እሱም ደብረ ዘይት ኩሪፍቱ ሪዞርት ውስጥ ሁሉ ነገር አልመቸለኝ። ከዛ ስትወጡ ልይዛ ታቅጄም ነበር፣ ግን እኔ ባላሰብኩበት ቀን ከዛ ለቃችሁ ወጣችሁ።
እዚህ ደግሞ እንዳልይዛት ልጅቷ ከቤት አትወጣ። ታዲያ ምን ይሳናል? መብራቶቹን ያበራቸው በጸሎት ነው እንዴ? ልክ ገብተ እንዳበራቸው ልጅቷንም ገብተ መውሰድ እኮ ትችላለህ። እሱ ግን ይበልጡኑ በሽጉጥ ይጫነኝ። ስማ፣ እዚህ ያመጣውክ እንድትመክረኝ አይደል? ለመጨረሻ ጊዜ ደጋግሜ ይጠይቃሉ፣ ልጅቷን እኔ ወደምል ቦታ ይዛ ትመጣለህ ወይስ እዚሁ ግንባርን ለሁለት ልክፈልልህ? እየደነፋብኝ አለኝ። እየደነፋብኝ በጣም ጨንቆኛል። እሱ ባይተኩስብኝም ጭንቅላቴ አሁን ራሱ ለሁለት ክፍል ብሏል። አንደኛው ተው ተስፋዬ፣ ለማታውቋት ልጅማ እስከ ሞት የሚያደርስ መስዋዕትነት መክፈል የለብህም። ባይሆን ለአንተ ሲሉ ቀን ከሌሊት የሚለፉ ቤተሰቦችን አስባቸው። ደግሞስ እሷ የከንቲባ ልጅ እንጂ ማራኪ አይደለች ይለኛል። ሁለተኛው ደግሞ አይዞ በርታ በል፣ የህይወት የህሊና የሰውነት ጉዳይ ነው። ልጅቷ እህት፣ ፍቅረኛ፣ እናት ወይንም ደግሞ ወደፊት የምትኖር ሴት ልጅ እንደሆነች አስብና የሰውየውን ጥያቄ ውድቅ አድርግ። ትዕግስት የሚባል ነገር አልፈጠረበትም። ቀጥለና 10 ሰከንድ እሰጣለሁ። ካንተ መስማት የሚፈልገው እሺ የሚለውን ቃል ብቻ ነው። ተግባባን? እሺ ብቻ አለኝና መቁጠር ጀመረ። 10, 9, 8, 7, 6, 5 አለና 4 ላይ ሲደርስ ሽጉጡን አቀባብሎ መቁጠሩን ቀጠለ። 3, 2, 1 እሺ አልኩት ቅልጥ ባለ ድምፅ። የእሱ አንድና የእኔ እሺ ማለት እኩል ከአፋችን ሲወጣ የሽጉጥ ድምፅ ሳይሆን 1000 የሚል ቃል ነበር የተሰማኝ። በእጆቹ እያጨበጨበ ጎበዝ ልጅ፣ ጥሩ ምርጫ ነው አለኝ። የፌዚውን የደስታ የማላቆ ይሳቅ አይነት እየሳቅ ቀጠልኩና እሺ ለምን እንዳልኩ ግን ገብተዋል? ሳታስጨርሰኝ እኮ ነው ማጨብጨብ የጀመርከው። ያልኩህን ለመፈጸም ነዋ። ሌላ ለምን ሊሆን ይችላል አለኝ። እኔም አይደለም አላስጨርሰኝ ያልክኝ እንጂ ልል የፈለግኩት እኮ እሺ ከምትገለኝ ምናልባት እስር ቤት እንድገባ እንኳን ብትፈቅድልኝ ለማለት ነበር አልኩት። የማላገጥ ሳቅ ይሳኩበት። ወኔ ከየት እንደመጣ ሳላውቅ ወዲያው መልስ ምትነው መሰለኝ። አይቼውም ቀምሼውም የማላቀውን ጥፊ ድርግም ሲያደርግብኝ ለ10 ሴኮንድ ምድር ጨለመችብኝ። ቀጥሎም አንገቴን አንቆኝ ቆይ፣ ማነኝ ነው የምትለው? ማነኝ ነው የምትለው? ልጅቷስ ይህንን ያክል ራስን ለሞት አሳልፍ የምሰጠው ለምንድን ነው? ልጅቷ ምን ነች? ምን ነች ልጅቷ አለኝ ኃይል በተቀላቀለበት ድምፅ። ስሟን አታውቀውም እንዴ? ሕይወቴ ናት እኮ አልኩት። እንደማይገለኝ ስለታወቀኝ ደፋር ሆኜበት የሚለኝን እሺ ካላልኩት የሚገለኝ ቢሆን ኖሮ መጀመሪያውኑ ወደ ጫካው ስገባ ቪዲዮ መቅረጽ አይጠበቅበትም ነበር። ቪዲዮ ሊቀርጸኝ የፈለገበት ምክንያትም እሺ ካላልኩት ለማስፈራሪያነት ሊጠቀምበት አስቦ እንደሆነ ግልጽ ነው።
ይህ ሳይሆን ቀርቶ የሚገድለኝም ከሆነ ግን የጀግና ሞት ልሙት ብዬ እንጂ ለመሞት ዝግጁ ሆኜ እንኳን አይደለም። በዚህ ምድር ላይ የምንሞትለት ሰው ከሌለ የምንኖርለትም ሰው አይኖርም። አለውልሽ የሚለው ቃል ትርጉም የሚያገኘው ስትሞትላትም ጭምር ብቻ ነው። በአፍ ብቻ አለውልሽ፣ ከጎንሽ ነኝ፣ ምን ጥሴ ቅብር ጥሴ ማለት ራስን ማታለል ነው። ለሰው ልጆች ሁሉ መኖር ብቻ ሳይሆን መሞትንም ጭምር ከክርስቶስ ተምሬያለሁ። እየሰቀሉት እንኳን የሚያደርጉትን አያውቁምና ይቅር በላቸው እያለ ለገዳዮቹ ይጸልይ ነበር። እኔ ደግሞ እንደርሱ ለጠላቶቼ ጭምር የምሞትበት አቅም ባይኖረኝ እንኳን ቢያንስ ለወዳጆቼ መሞት አይከብደኝም። ሕይወት ደግሞ ለእኔ ከወዳጅም በላይ ነው። ዓይኖቿ እንዴት በስስት እንደሚያዩኝ ፈጣሪ ብቻ ነው የሚያውቀው። ከቤታቸው ስወጣ እንኳን ፀሐይ የሚመስለው ፊቷ በአንዴ ከሌሊቱ 6 ሰዓት ይሆናል። እርግጠኛ ነኝ በእኔ ቦታ ብትሆን ሳታንገራግር ሕይወቷን ትሰጠኛለች። በዚህም በዚያም ግን እኔ ለሰዎች መሞትን እንጂ ሰዎች እንዲሞቱልኝ አልፈልግም። ከጥቂት ደቂቃ በኋላ የቤቱ መብራት ሲበራ ዓይኖቼ ሰውየው ላይ ፈጠው ቀሩ። ፊቱ አዲስ አልሆነብኝም። ዓይኖቼን ጨፍኜ ለማስታወስ ሞከርኩ። አእምሮዬ ይህ ሕይወት አባት አይደሉም እንዴ ይለኛል። ዓይኖቼን ገልጬ ድጋሚ ትኩር ብዬ ተመለከትኩ። አዎ ልክ ነኝ፣ ራሳቸው ከንቲባው ናቸው። ሐሙስ ምሽት እነ ሕይወት ቤት ግንባሯን ስሟት ወይናቸውን ይዘው ወደ መኝታ ክፍላቸው ሲሄዱ በትንሹም ቢሆን ፊታቸውን አይቼው ነበር። ታዲያ ምን እየተካሄደ ነው? ምንስ ለማድረግ እየሞከሩ ነው? ሽጉጡን አስቀመጡና ወደ እኔ ቀርበው እጄንና እግሬን ፈተው ወንበር አመጡና ፊት ለፊቴ ተቀመጡ። እኔ በሁኔታው ስለተገረምኩኝ ምን ማለት እንዳለብኝ ጠፍቶኝ ዝም ብዬ ተቀምጫለሁ። እሳቸውም ትንሽ እንደ ማሰብ አረጉና ይኸውልህ ብለው ማውራት ጀመሩ። ይኸውልህ በመጀመሪያ ምናልባት ካላወቅከኝ እኔ የሕይወት አባት ነኝ። በዚች ምድር ላይ ያለችኝ ችኛዋ ልጄና ሁሉ ነገሬ ናት። የእሷ ነገር ከማንምና ከምንም ነገር በላይ ስለሚያስጨንቀኝ ነው አንተ ላይ እንደዚህ ያደረግኩት ሲሉኝ፣ ቆይ የእርሶ ለእሷ መጨነቅ እና እኔን እንደዚህ ማድረግ ምን ያገናኛችኋል? አልኳቸው። ቀጥለው ሲመስለኝ ሕይወት ስለ ራሷ ብዙ ነገር ነግራለች። ከአራት ዓመት በፊት በተፈጠረ አደጋ ምክንያት ከቤት ወጥታ አታውቅም። እኔ ደግሞ በሥራዬ ምክንያት በየቀኑና በየሰዓቱ ከእሷ ጋር መሆን ስለማልችል ደህንነቷን ለማረጋገጥ ብዬ በቤቱና በግቢ ውስጥ ሴኩሪቲ ካሜራና ድምፅ መቅጃ መሳሪያ ገጥሜ ነበር። በዚህም መሳሪያ ለተከታታይ 4 ዓመታት የማየውና የምሰማው ነገር ተመሳሳይ ነበር። ታነባለች፣ ትተኛለች፣ ትንሽ ትበላለች፣ ፊልም ታያለች፣ በጊታር ትዘፍናለች፣ ታለቅሳለች፣ ትጽፋለች። ነገር ግን በእነዚህ ጊዜያት ውስጥ ከእኔ በስተቀር አንድም ሰው ወቤቱ እሷ ጋር የሚመጣ ሰው አልነበረም። ሁሌም የምታደርጋቸው ነገሮች ተመሳሳይ ከመሆናቸው የተነሳ በዛ ላይም በየሰዓቱ ስለምንደዋወል ቼክ ማድረግ ራሱ አቁሜ ነበር። ነገር ግን ከሳምንታት በፊት አሜሪካ ሄጄ ስመለስ ጠረጴዛ ላይ የወንድ ልጅ የእጅ ሰዓትና የአንገት ሐብል ተቀምጦ አየሁ። ስልክ ተደውሎላት አባቢ በር ላይ ነኝ ብሎኛል ብላኝ በጓሮ በኩል የደበቀችኝን ቀን እንደ እውነት እዛ አለኝ። ከዛ ቀን በፊት ሶፋ ላይ ስተኛ አውልቂያቸው እዛው እንደረሳዋቸው ትዝ አለኝ። አባቷ ማውራታቸውን ቀጥሏል። በሁኔታው ብደናገጥም እሷ እንዳታውቀኝ ብዬ ሳምንት እመለሳለሁ አልኳትና ተሰናብቻት ወጣሁ።
በዛ ጊዜ እቅዴ ነበረው ወደ ውጪ ጃት ለመሄድ የመጨረሻውን ፕሮሰስ ለማስፈጸም። ግን ጠረጴዛው ላይ ያገኘሁት ነገሮች ስለረበሹኝ ወደ ውጪ መሄዱን ትቼ ወደ ቢሮ በረርኩኝ። እቤት ውስጥ የሚፈጠረው ነገር እየቀዳ የሚያሳየኝ ስክሪን ከፍቼ ከሳምንታት በፊት እስከ ዛሬ ተቀዳው ማየት ጀመርኩ። ትኩረቴን የሳበው ግን ከሚያዝያ 30 ጀምሮ ያለው ነበር። ህይወቴ በመኪና ከግቢ ስትወጣ ያሳያል። ከሰዓታት በኋላ ደግሞ ይበልጡኑ ትኩረቴን መሳብ ቀጠለ። መኪናውን ይዛ ከወንድ ጋር ተመለሰች። እኔ ሳላውቅ የእኔ ልጅ ከአራት ዓመት በኋላ ለመጀመሪያ ጊዜ ከቤት ወጥታ ከማላውቀው ሰው ጋር ተመለሰች። ልጁም አንተ ነበርክ። ስታወሩ የነበር ሁሉ አዳመጥኩ። በንጋታው ምሽት እኔ መጣሁ። በቀጣዩ ቀን ወደ ግቢ ልመለስ ብላት ሄድክና ከሰዓታት በኋላ ተመልሰ መጣ። ከዛን ወደ ደብረ ዘይት ለመሄድ አቅዳችሁ በንጋታው ከቤቱ ለቃችሁ ወጣችሁ። እኔም ልክ እንደወጣችሁ ወደ ቤት ገባውና እንዳልታወቅ ሙሉ ጥቁር ልብስ ለብሼ መብራት ሳላጠፋ ከቤት ወጣሁ። አዲስ አበባ ደብረ ዘይት በሄዳችሁበት ሁሉ ተከትያችሁ፣ በስተ መጨረሻም ኩሪፍቱን በጠዋት ለቃችሁ እንደወጣችሁ አወቅኩና እኔም ተመለስኩኝ። የህይወት አባት ሳያቋርጡ ሁሉን ነገር ለእኔ መተረካቸውን ቀጥሏል። ከደብረ ዘይት ስትመለሱ የቤቱ መብራቶች በርተው ስለጠበቋችሁ መረበሻችሁን በሴኩሪቲ ካሜራ አይቻሉ። ግን እኔ ነበርኩ ሳላጠፋ ረስቼ ወጣሁት። በዛ ምክንያት የኔ ልጅ በችግሮቿ ቀን እንዳልተለየው አታየውም። ልጄ ሁሉ ነገር እንደማውቅ እንዳታውቅብኝ ብዬ ባልኳት ቀን መሰረት ሐሙስ ከአሜሪካ የመጣው አስመስዬ ቤት ገባው። ወደ ቤት ስመለስ እንኳን አንተ ቤት ውስጥ እንደነበር ካውቅ ነበር። ግን ሁሉ ነገር ከልጄ መስማት ስለፈለግኩኝ ምንም አይነት ጥያቄ አላነሳውባት። እሷ ግን እንኳን ልትነግረኝ ቀርቶ ጭራሽ ደበቀች። ሚስጥረኛዬ፣ ሁሉ ነገሬ፣ ሕይወቴ ለመጀመሪያ ጊዜ ከእኔ ከአባቷ ሚስጥር ደበቀች። ቢሆንም ግን አልተቀየምኳትም። ሁሉም ነገር የእኔ ጥፋት ነው። እንዳንተ ሙሉ ጊዜን ሁሉ ነገሬን አልሰጧት። የእኔ ልጅ ከእኔ ለመደበቅ የፈለገችው ለክፋት አይደለም። ምናልባት እኔ ካወቅኩኝ ከአንተ ጋር የምትለያይ መስሏት ወይንም ደግሞ ፈርታኝም ሊሆን ይችላል። ሴቶች ካፈቀሩ ምስጢረኛዬ ከሚሉት ሰው ጭምር ምስጢር መደበቅ ይጀምራሉ። ይህ ደግሞ ምናልባት የወደዱትን ሰው ላይ የሆነ ነገር እንዳይደርስ ከማሰብ የመነጨ ተፈጥሯዊ ቅድመ ጥንቃቄዎች ይሆናል። ባለፈው አርብ ጠዋት እንኳን ሙዚቃ እንደዛ አስጮኻ አንተን በዘዴ ከቤት እንዳስወጣችህ አውቃለሁ። ይህን ሁሉ እያየው ግን ዝም ያልኩት በሁለት ዋና ዋና ምክንያቶች ነው። አንደኛው
ልጄን ከማንም በላይ ስለምወዳትና ከኔ የሚጠበቅብኝ ነገር ስላላደረኩላት ስሜቷን መጉዳት ስላልፈለኩኝ ሲሆን፣ ሁለተኛው ደግሞ ያንተ ጥሩና መልካም ጸባይ። እኔ ይህንን ያክል ቀርቢያት ፍቅር ስሰጣት ስጨነቅላትና ስንከባከባት ትዝ አይለኝም ብለው በትካዜ ተውጠው ዝም አሉ። ከዛን እኔም እሺ የሆነ ሁሉ ይሁን፣ ግን የዛሬው ድርጊታችሁ ምንም አልገባኝም አልኳቸውና መልስ ሊሰጡኝ ተዘጋጁ። ምን መሰለ፣ የህይወቴ ጸባይ ሐሙስ ወደ ቤት ከተመለስኩ በኋላ ሙሉ በሙሉ ተቀየረብኝ። በተለይ በቅርቡ ወደ አሜሪካ እንሄዳለን ካልኳት በኋላ ከእኔ ጋር ማውራት ራሱ አቁማለች። ትካዜ ታበዛለች፣ እየዘፈነች ታለቅሳለች። ለብዙ ሰዓታት በሯን ዘግታ ብቻዋን ትሆናለች። አላውጥታ ባትነግረኝም ሁኔታዋ ሁሉ ከዚህ ሀገር ለቃ መሄድ እንደማትፈልግ ነው። ምክንያቷ ደግሞ አንድና አንድ ብቻ ነው፣ እሱም አንተ ነህ። ወይ ከአንተ ጋር ሀገር ለቆ መሰደድ ወይም ደግሞ እዚሁ ከአንተ ጋር ሆኖ ሞቷን እንደምትመርጥ አውቃለሁ። እኔ ደግሞ ልጄን እዚሁ ትቻት እንድትሞት መቼም አልፈቅድም። ለዚህ ነበር አንተን ይዤ እሷን እንድትከዳትና ለሞት አሳልፈ እንድትሰጣት መንገድ ያመቻቸውልን። ሞትን ወይንም እስር ቤትን ፈርተ የምሸጣት መስሎኝ ነበር። እዚህ እያወራን ያለነው በሙሉ በድምፅ እየተቀዳ ነው እና ሞትን ፈርተ እሷን እኔ ወዳለሁበት ቦታ አመጣታለሁ ብትል ኖሮ ይህንን ድምፅ መቅጃ ይዤ ሄጄ እሷም በአንተ ተስፋ ቆርጣ ትሄድልኝ ነበር። አሁን ግን ነገሩ ጭራሹኑ እየከረረ መጣብኝ። እንሂድ ብላት እምቢ እንደማትለኝ አውቃል። ነገር ግን በዚህ ሁኔታ ውስጥ ሆና ብትሄድ በጣም ትጎዳብኛለች። ከዚህ በፊት ብቻዋን ለአራት ተከታታይ ዓመታት ያሳለፈችው አስቀያሚ ሕይወት ራሱ ይበቃታል አሉኝ። በጣሙን እያዘኑ ሐዘናቸው ሲጨንቀኝ ጊዜ እና አሁን እኔ ምን እንዳደርግ ነው የምትፈልጉት ስላቸው፣ አሁንማ ያለኝ አንድ አማራጭ ብቻ ነው። እሱ ደግሞ ካላንተ ፍቃድና ውሳኔ ውጭ መቼም የሚሆን አይነት አይደለም ሲሉኝ፣ ግድ የለም ይንገሩኝ፣ ምንድን ነው እሱ አልኳቸው። ምን መሰለ፣ ቅድም እንዳልኩ የኔ ልጅ በዚህ ሁኔታ ውስጥ ሆና የኔ እሷን ከዚህ ሀገር ይዞ መሄድ ከሞት ለማዳን ቢሆንም ግን ለእሷ ስሜት ጥሩ ላይሆን ይችላል። እናም በፍቃድ ቢሆንና አብረህን ወደ አሜሪካ ብትሄድ ምን ይመስልሃል? አውቃለሁ እዚህ ደስ የሚል ሕይወት ሊኖር ይችላል። ቤተሰብ፣ ጓደኛ፣ ትምህርት፣ ብዙ ነገሮችን ማጣትና መራቅ አትፈልግ ይሆናል። ግን ምን ላድርግ፣ በእኔ ምክንያት ለአራት ዓመታት በአንድ ቤት ውስጥ ብቻዋን የሰቆቃዋን ማሳለፏ ሳያንስ አሁን ደግሞ ነፃ ላወጣት ነው ባልኩበት በመጨረሻዋ ሰዓት ከአንተ ጋር በፍቅር ወደቀችብኝ። እሺ እሺ፣ እኔ ብቻዬን ምን ላድርግላት? ሱቅ ሄደ አትገዛው ነገር ፍቅር ነው። በጣም ስለጨነቀኝና የልጅ ጉዳት ከአቅሜ በላይ ስለሆነብኝ ነው አንተንም የማስጨንቀ አሉኝ። አይኖቻቸው በእንባ ተሞልቶ ጥያቄውን ለመመለስ ስጨነቅ አይተውኝ ነው መሰለኝ፣ ግድ የለም በደንብ የምታስብበት በቂ ጊዜ ሰጥሃለሁ። እንዳልኩ እናንተን ለመከታተል ብዬ የአሜሪካ ጉዞን ሰርዤ ነበር እና እሱን ፕሮሰስ ለማስጨረስ ግዴታ ነገ ወደዛው በረራ ማድረግ ይኖርብኛል። እናም በዚሁ ምክንያት ለአንድ ሳምንት እዛው ስለምቆይ አሁን የጠየቅኩን
ከዛ እስክመለስ ድረስ በደንብ አስብበት መልስ እንደምትሰጠኝ ተስፋ አደርጋለሁ። ይቺን አንድ ሳምንት ህይወቴ ላንተ ነው አደራ ሰጥቼ የምሄደው። ቢቻልህ ከትምህርት ሰዓት ውጪ ያለን ጊዜ ከሷ ጋር ብታሳልፍ በጣም ደስ ይለኛል። በጣም ደግሞ ዛሬ ስለሆነው ነገር ሁሉ እሷ ማወቅ የለባትም። በቃ በጣም ስለመሸ ወደ ግቢ ልመልስና ከነገ ጀምሮ እስከምመለስበት ቀን ድረስ ህይወት ጋር እየመጣ ከጎኗ መሆን ትችላለህ። ምናልባት በወቅታዊ ጉዳይ ትምህርት የማይኖሩ ከሆነ ለደህንነታችሁ ሲባል እስክመጣ ድረስ ሀረር ብትሄዱ ለእሷም ጥሩ ይመስለኛል። ግን የሚመች ከሆነ ብቻ ነው። እና ደግሞ ስልክን ቅድም ለጥንቃቄ ብዬ ከኪስ ወስጄ ነበር። ልጄ በመቅረት እንዳታስብ፣ በራሴ ስልክ ተመልሼ እየመጣው ነው ብዬ ቴክስት አድርጌላት ነበር። እሷም ይህኔ ጌታ ይህኔ ጌታ እንዳትመጣ በቃ አባብዬ እየተመለሰ ነው የሚል ቴክስት ልካላለች ብለውኝ ስልኬን መለሱልኝና መልእክቱ እንደገባ አረጋግጬ ወደ ግቢ ለመመለስ ተነሳውኝ። ከነበርንበት ክፍል ወጥተን ወደ ታች በደረጃ ወርደን በጣም የሚያምር ሳሎን ውስጥ አልፈን ደጃፍ ላይ ወደ ቆመው መኪና ገብተን የግቢውን በር በሪሞት ከፍተው ወጣንና መልሰው በሪሞቱ ዘግተውት ወደ ድሬዳዋ ዩኒቨርሲቲ ጉዞ ጀመር። ሌላ ነገር እንዳይመስል ዩኒቨርሲቲው በር ጋር ሳንደርስ በቅርብ ርቀት ላይ መኪናውን አቁመው አደራህን አደራህን ያልኩን በደንብ አስብበት፣ ደግሞ ራስ ወዳድን እንዳትለኝ፣ የልጄ ጉዳይ ሆኖብኝ ነው፣ ስለ ሁሉም ግን በጣም ይቅርታ አሉኝ። ከልባቸው እንደሆነ ያስታውቃል። እኔም ፈጣሪ ይቅር እንዲለንና በሰላም ሄደው በሰላም እንደሚመለሱ መልካም ምኞቴን ገልጬላቸው በቶኒ በር ወደ ድሬዳዋ ዩኒቨርሲቲ ዘለኩኝ። ብቻዬን እራቴን በልቼ ወደ ዶርም ገባው። የእኛ ግቢ ሰሞኑን ከሶሪያ በላይ ስለሚያስፈራ የዶርሜን ልጆች ጨምሮ አብዛኛው ተማሪ ግቢ ውስጥ አያድሩም። ውጪ ሶስት ተማሪ ሆነው ቤት ተከራይተው ነው የሚኖሩት። በዛ ምክንያት በአሁን ሰዓት ብቻዬን ዶርም ጋደም ብያለሁ። ሶስት ሰዓት ላይ የእኛ ብሎክ አካባቢ ቅልጥ ያለ ጩኸት ሰምቼ በፍጥነት ከአልጋ ላይ ተነሳውና በሁለተኛው በር በኩል የሚሆነውን ማየት ጀመርኩኝ። አንድ የፋሲል መለያ የለበሰ ልጅ ከአምስት በላይ በሚሆኑ ልጆች እየተደበደበ እየጮኸ በስተመጨረሻ እንደምንም አምልጧቸው ወደ ዶርም ኡኡኡ እያለ ሮጦ ገባ። ደብዳቤዎቹ የቱርክ ልጆችም ወደ ዶርማቸው ተመልሰው ገቡ። እኔም ወደ አልጋ ተመልሼ በልቤ ወይ ዘንድሮ እያልኩኝ ተኛው። ከደቂቃዎች በኋላ ግን የቅድሙ ጩኸት በእጥፍ ጨምሮ ቅልጥልጥ ያለ ኡኡታ ይሰማኝ ጀመር። የአንድ ሰው ድምፅ ሳይሆን የብዙ ሰዎች እሪታ ነው። እንደ ቅድሙ ማየቱን ተያያዝኩኝ። ለካ የቅድሙን ልጅ መመታት ሰምተው ወልስ ፈርጎቹ ከዋና በር ተጠራርተው በጀማ ሆነው ግቢ ገብተው ቱርኮቹን በየዶርሙ እየገቡ መሸክሸክ ጀምረዋል። ጥቁር ልብስ ለብሰው በእጃቸው ላይ ደግሞ ለምልክት ቀይ ጨርቅ አስረው ነበር የመጡት። ጩኸቱና ኡኡታው ለደቂቃዎች ቀጥሎ በስተ መጨረሻ ቱርኮች የድረሱልን ድምፅ እያሰሙ
ከዶርሙ መሰባሰብ ጀመሩና ግቢው ሞሉት። ወዲያውኑ ግን ፌደራል ከዚህ በፊት ሰምቼው ማላቆን የጥይት ድምጽ አከታትሎ ወደ ላይ ተኩሶ ካሎበት አነጠረኝ። ሁሉም ተበታትነው ወደ የዶርማቸው በሩጫ ገሰገሱ። ይህንን ሁሉ ብቻዬን ዶርሙ ጾኜ በሁለተኛው የዶርሙ በር መሳው ስከታተል ነበር። ጠዋት ነግቶ አብዛኛው ተማሪ ክላስ የሚጀመር መስሏቸው ወደ ግቢ ተመልሰው ነበር። ግን አሁንም በማታው ረብሻ ምክንያት ትምህርት ሊጀመር አልቻለም። ምሳ ሰዓት ደርሶ ልንበላ ከግቢ ልንወጣ ስንል ሦስቱም የግቢ በሮች ተዘግተው ጠበቁን። መግባት እንጂ መውጣት አይቻልም። ተማሪ አንዴ ከግቢ ከወጣ እንደማይመለስላቸው ስላወቁ ነው በሮቹን የዘጉት። አብዛኛው ተማሪ ፍቅር ካፌ ተሰብስበው የበሮቹን መከፈት በጉጉት እየጠበቀ ይገኛል። እያስፈራሩኝ ነው መሰለኝ ፌዴራሎቹ ፓትሮል መኪና ላይ ሆነው ግቢውን እያሰሱት ነው። ምሳ ሰዓት አልፎ ተማሪ በጠኔ ተመቶ ፌንት ሊሰራ ሲል ልክ 9 ሰዓት ላይ የግቢው የተማሪዎች ፕሬዚዳንት መጥቶ ሰበሰበንና አይዲ ካርድ አስይዘን እንድንወጣ አስፈቅዶልን በዛ ወጥቶ የሚቀር ተማሪ ላይ ግን እርምጃ እንደሚወሰድ ነገር። በጣም ርቡን ስለነበር መታወቂያችን ፊታቸው ላይ ወርውረን ከግቢ ወጣን። ምሳ በልተን ወንጀለኛ ላለመባል ወደ ግቢ ተመልሰን አይዲ ካርድ ወስደን የህንድ ፊልም ለመስራት ከ20 ተማሪዎች ጋር ስትራቴጂ መንደፍ ጀመርን። ግቢ ውስጥ መቆየቱ ለእኛ በጣም መጥፎ ሊሆን ስለሚችል በአጥር ለመውጣት ሴታፕ አዘጋጅተን እቅዱን አሳክተን ተደብቀን በአጥር ዘለን ወጣን። የሥራ ባልደረቦቼን አመስግኜ ጉዞዬን ወደ ከንቲባው ልጅ ቤት አደረግኩ። እቤታቸው በር ላይ ደርሼ ስልኳ ላይ ደውዬ በሩን ከፍታልኝ በናፍቆት እንደ እባብ ተጠመጠመችብኝ። እንደውም ናፍቆቱ አልወጣ ስላላት እንደዛው እንዳቀፈችኝ ነው ተሸክሚያት ወደ ውስጥ የገባ ነው። አባቷ እንዳሉኝ ነው መልኳ እንደ በፊቷ አይደለም። ፊቷ እኔን ሳገኝ ፍክት ቢልም አልቅሳ እንደነበር ያሳብቃል። አርብ ዕለት ስፒከር አስጮኋ ከቤት በዘዴ ካስወጣችን በኋላ ሳንተያይ ይኸው በ3ኛው ቀን ሰኞ ላይ ተገናኝተናል። ለእኛ ግን 3 ቀን ብቻ አይደለም። ትምህርት ስለሌለኝ አባቷ እንዳሉኝ ማድረግ ይኖርብኛል። ነገ በጠዋት ወደ ሐረር ይዣት ሄጄ አባቷ እስኪመለሱ ድረስ ለአንድ ሳምንት እንደ ልቧ እንድትቦርቅ አደርጋታለሁ። ማታ ላይ እንደ ተለመደው አብረን እራት ሰርተን ጥግብ እስክንል በላንና ነገ ሐረር እንደምንሄድ ነግሬያት በደስታ ተስማምታ እሄድባት ይመስል ጥብቅ አርጋ አቅፋኝ አንድ አልጋ ላይ ተኛን። ለመሄድ ምን ያክል እንደ ቸኮለች የገባኝ በጠዋት ተነሳ ሞልተን የተኛ ነው አላርም ስትቀሳቅሰው ነበር። የሐረር ከተማ ለድሬዳዋ በጣም ቅርብ ስለሆነች በሌሊት መነሳቱ አስፈላጊ አልነበረም። ለዛም ነው 2 ሰዓት ላይ ከድሬ ጉዞ የጀመርነው። አስፈሪውን የደንገጎ ጠመዝማዛ ተራራማ መንገድ አልፈን 1 ሰዓት ሳይፈጅብን አዴሌ ደረስን። ከዛን ሐሮማያ
አራተኛ ያያልን የሰላም ተምሳሌት የሆነችው የሐረር ከተማ ምድር በሰላም ረገጥን። አኔ ስመጣ ለአራተኛ ጊዜ በመሆኑ ውስጥ ለውስጡ ምንም አያስቸግረን። ጊዜያዊ መኖሪያችንን ከአንድ ሆቴል ጎራ ብለን ይዘን ገና ከጠዋቱ አራት ሰዓት በመሆኑ ቁርስ ሲደመር ምሳ ቁምሳችንን በልተን የሰላም አየር እየተነፈስን ዞር ዞር ማለት እየጀመርን ስማቸውና መገኛቸው ሁለት ቦታውን እንጂ ለእኔ ድሬና ሐረር ከአንድ ወንዝ የተቀዱ ባልና ሚስት ነው የሚመስሉኝ። አንድ አይነት ህዝብና ከተማ፣ ሁለቱም የሆነ ዘመን ላይ በጣም አድገው የኢትዮጵያ ከፍታ ሆነው በአሁን ዘመን ግን አስተዋሽና ውለታ መላሽ ትውልድና መንግሥት ሳተው ወደ ማርጀት እየተቃረቡ ያሉ ከተሞች ናቸው። ለሰው ልጅ ያላቸው ፍቅርና ክብር የትም ዓለም ላይ አይገኝም። አንዳንዴ የህዝባቸው ፍቅር ሲገርመኝ ከድሮዋ የኢትዮጵያ የተረፉ ዘሮች እነዚህ ሁለት ከተሞች ይመስሉኛል። ጭንቀትና ጥላቻ የሌለባቸው ልዩ ፍጡራን እነሱን አየሁ። ቢሆንም ግን አየር ሁኔታቸው የሰማይና የምድር ነው። ድሬዳዋ ከጸው የተነሳ ፍሪጅ ውስጥ ብንገባ እንኳን ሞቆ ነው ያለበናል። ሐረር ደግሞ በተቃራኒው ከብርዱ የተነሳ ከውጭው ይልቅ ፍሪጅ ውስጥ መሆኑ ሳይሻል አይቀርም። በተለይ ሲመሻሽ ደብረ ብርሃን ራሷ በብርዷ የምትቀና ይመስለኛል። ከጀጎል በር ተነስተን እስኪ ሰለቸን ድረስ ሐረርን በውካ አካለስናት። ከብርዱ የተነሳ ስልኬ ደንዝዛ አልታዘዝ አለችኝ። ከሙቀቱ ይልቅ የብርድ አፍቃሪ ብሆንም ግን የሐረር በዛ። ምሽት ላይ አልጋ ከያዝንበት ሆቴል ቆንጆ ራት በልተን ለብርዱ ማሳገሻ እኛው ለእኛው አናንስም ብለን ተቃቅፈን ተኛን። ነይ በክረምት ነይ በብርዱ ሰው አይችልም ሆዱ፣ ነይ በሐምሌ ነይ ነሐሴ እንዳረግሽ የራሴ። ሐረርን በጣም ወደናታል። ከሁሉም በላይ ግን ሕዝቦቿን የወደድናቸው። ከተማውንና መንደሮቿን ለአምስት ተከታታይ ቀናት እየዞርን ከእግር ጥፍሯ እስከ ራስ ጸጉሯ ድረስ ዋና ዋናዎቹን ቦታዎች ጎብኝተን ጨረስን። ከሁሉም ግን መቼም የማንረሳው በጣም አስፈሪውና አስደሳቹ ጉብኝታችን ከጅብ ጋር ፌስ ቱ ፌስ ተቀራርበን ምግብ ተጎራርሰን ያሳለፍነው የአርብ ዕለት ምሽቱ ነው። ከዚህ በፊት ጅብን ብዙ ቀን ከሩቅ አይቼ አውቃለሁ። ነገር ግን አጠገቤ ቆሞ ትከሻ ላይ ሆኖ ስጋ ከእጄ ጎርሶ ፍጥጥ ብሎ አይን ላይን ስንተያይ ይሄ መጀመሪያ ነው። ለሕይወት ግን ይሄ መጀመሪያው ብቻ ሳይሆን ይሄ መጨረሻውም ሳይሆን አይቀርም። በስንት መከራ ነበር መሬት ላይ ጎትቻት ከጅቡ አጠገብ ያደረስኳት። እሱንም አይኗን ጨፍና ነው በእጇ ስጋ ይዛ ጅቡ ዘሎ ከእጇ ላይ ሲነጥቃት እንዴት በድንጋጤ ዘላ እኔ ላይ እንደወጣች እሷ ራሱ አታውቀውም። እንደዛው ድንግጥ ፍዝዝ እንዳለች ነበር ተሸክሚያት ወደ መኪናችን ሄድ ነው። በስተ መጨረሻ ግን እንደምንም ሃይላንድ ዋረጨሁባትና ወደ ቀልቧ ተመልሳ ወደ ሆቴላችን ተመልሰን እራት በልተን ተኛን። Thank you.
ጅቡ እንዳይበላ ሰግታ ነው መሰለኝ ደረቴ ውስጥ ሽጉጥ ብላ በብርድ ልብስ ተሸፋፍና ነበር የተኛችው። እንኳን ሰው እንስሳው ጭምር ከሰው ተላምዶ ፍቅር የሆነባት ብቸኛዋ የዓለማችን ከተማ ሐረር ቅዳሜን ግን ልክ ፈጠሪያችን መጻሕፍት ላይ 6 ቀናትና ፍጥረታት በሙሉ ፈጥሮበት በሰባተኛው ቀን ላይ ከሥራ ሁሉ እንዳረፈ እኛም ከጉብኝታችን አርፈን የራሳችን የሆነ አፋጭ ጊዜ ለማሳለፍ ተዘጋጀን። ነገ የአባቱ የመመለሻ ቀን በመሆኑ ነገ በጠዋት ወደ ድሬዳዋ መመለስ ይኖርብናል። ስለዚህ ዛሬ በሐረር የመጨረሻ ቀናችን በመሆኑ የማይረሳ የብቻችን ቀን ለማሳለፍ አስበን እንደዚያው ያደረግን ነው። በመሃል ግን ሕይወት አንድ ያልጠበኩትን ጥያቄ ያቀረበችልኝ። በስስት ዓይኖቼን እያየች ለምን ይዘኝ አጠፋም አለችኝ። አባቷ ከጠየቁኝ በተጨማሪ ሌላ ነገር መጣብኝ። የአባቷን ቃል ተቀብዬ ከእነሱ ጋር ወደ አሜሪካ መሄድ ወይስ የልጅቷን ጥያቄ በጸጋምኜ ወደማናውቅበት ቦታ መጥፋት? ለእኔ ግን እሷን ይዞ መሸሹ ምንም አልታየኝም። ምክንያቱም ከምንጠፋ በሰላም አሜሪካ መሄዱ በጣም የተሻለ ነው የሚሆነው። በእርግጥ ሕይወት ይህንን የጠየቀችኝ አባቷ ከእኔ ጋር ግንኙነት እንዳላቸው ስለማታውቅ ይሆናል። ሆኖም ግን እኔ ከሀገሬ መውጣት ምንም ፍላጎት የለኝም። ቢኖረኝም አባቷ ስለጠየቁኝ ብቻ ብድግ ብዬ መሄድ ምንም አልታየኝም። ከእነሱ ጋር የምሄድበት በቂ ምክንያት የለኝም። ምንም እንኳን ሕይወት በጣም ብታሳዝነኝም እዚህ ባለኝ ነገር ደስተኛ ነኝ። ቤተሰቦቼ፣ ጓደኞቼ፣ የለመድኳቸውን ሰዎችና ነገሮች ትቼ መሄድ አልፈልግም። ይህን ደግሞ እንዴት ብዬ ለሕይወትና ለአባቷ እንደምነግራቸው በጣም ጨንቆኛል። ጭንቅላቴ በእነዚህ ሁለት ሐሳቦች መካከል ሆኖ ግራ ተጋብቷል። ለማንኛውም ነገ የልደቴ ቀን ነው። ሁሉን ነገር ነገ አባቷ ሲመጡ ወስኜ አሳውቃቸዋለሁ። በሕይወቴ ትልቁና ወሳኙን ውሳኔ ወሰንኩበት ዕለትም ሆኖ ያልፋል። በሐረር የመጨረሻ ቀናችን በመሆኑ ሕይወት ፈታ ፏብልጭ ብለን ምሽታችን እንድናደምቅ ጠይቃኝ አለ የተባለውን ጭፈራ ቤት አፈላልገን ከጥቂት ድካም በኋላ አግኝተነው ወደ ውስጥ ገባል። ለዚሁ ቅድመ ሁኔታ ብለን እራታችንን ጥግብ እስክንል ድረስ ጠቅጥቀን በልተናል። ሆድን ከመጠጥ በፊት አስቀድሞ መሙላት የሰካራም ደንቡም አይደል? ጭፈራ ቤቱ እስከ መውጫ በሩ ድረስ በሰዎች ተሞልቷል። በቁጥር ግን ከአዋቂዎች ይልቅ ወጣቱ ትውልድ ይበዛል። ልክ እንደኔና እንዴውት አይነቱ እኛ ሲሆን ሽር ሽር ላይ ነን። ሌሎቹስ በዚህ ሰዓት እዚህ ቦታ ላይ መገኘት ነበረባቸው ብዬ ለነሱ መቆርቆር አልፈለኩም። እኔም ባለውበት ነገር ላይ አሴት መስጠትና ወቀሳ ማቅረብ ደስ አይለኝም። እየጠጣን እያለ በመሃል ሕይወት ቆይማ አንዴ መጣው ብላኝ ከጭፈራ ቤት ወጣችና ከጥቂት ደቂቃ በኋላ ኬክ ይዛ ተመለሰች። ለዲጄው ሙዚቃውን
እንዲያቆመው ምልክት ሰጠችና ለህዝቡ ሰላምታ ሰጥታ ማውራት ጀመረች። በእጆቿ ወደኔ እየጠቆመች እዛ ጋ የምታዩት አስጸሊታው ልጅ ጓደኛዬ ነው እና ከተዋወቅን እልፍ አላፍ ዘመናት አልፈውናል። የሚገርማችሁ የተወለደው ልክ የዛሬ 21 ዓመት ከሌሊቱ 6 ሰዓት አካባቢ ነው። እንዴት እንዳወቅኩኝ ታውቃላችሁ? ቁጭ አድርጎ ዝግዝግ ካርጎ ነግሮኝ ነው። እኔ ግን ስለ ልደቴ ቀን ምንም ያልኳት ነገር የለም። እንደምታዩት መልኩ በጣም ያስጠላል። ልክ እንደ መልኩ ጸባይም ምንም የሚወድ ነገር አልፈጠረበትም። በጣም ነው የምጠላው። እሱ ግን ከልቡ ነው የሚወደኝ። ነፍሱ እስኪጠፋ ድረስ ያፈቅረኝ። እንደውም እዚህ ከመምጣታችን በፊት ይዤሽ ልጥፋ ብሎኝ እምቢ አልኩት እንጂ ከእኔ ጋር ብቻ ለመሆን የማይፈነቅለው ድንጋይ የለም። ሕይወት ወደ እኔ እያየች ማውራቷን ቀጥላለች። ብዙ ብትጠጣም እያወራች ያለው ነገር ግን ከስካር የመነጨ አይመስለኝም። በቃ ሆዷ ውስጥ የቀረው ነገር በቅኔ መልክ እያሳወቀች መሆኑ ነው። እና ይዤሽ ልጥፋ ሲለኝ እኔ ግን በጣም የምወደው ለጊዜው በመሃላችን በተፈጠረው አለመግባባት ምክንያት ብንለያይም የልቤን ሰው ማራኬ የሚባል ፍቅረኛ ስላለኝ እምቢ አልኩት። እምቢ ስላልኩት እንኳን ተቀይሞኝ አልተወኝም። በእኔ መቼም ተስፋ ስለማይቆርጥ እስካሁን ድረስ አብሮኛል። አሁን ግን ሳየው በእኔ ላይ ያለው ተስፋ እየተመናመነ እየመጣ ነው። እንደውም በቅርቡ የሕይወት ጉዳይ ሆኖበት ጥሎኝ ወደ አሜሪካ ሊሄድ ነው። ፕሌን ላይ ወጥቶ ይቺን አገር እስኪለቅ ድረስ በእኔ ተስፋ የሚቆርጥ አይመስለኝ። እስከዚያች ቀን ግን አብሬው እንድሆንና እንዲሄድ እድል ሰጥቶኛል። እኔ ግን ከማረኬና ከእሱ መምረጥ አቅቶኝ መጨረሻ ላይ ብቻዬ እንዳልቀር ሰጋለሁ አለችና እንባዋን እየጠራረገች በልደቱ ቀን ምንድን ነው የምቀባጥረው? በቃ ሁላችሁም እንኳን ተወለድክ እንበሉልኝ እስኪ ብላ ዲጄውን የሆነ ነገር አለችው። እሱም ልዩ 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 ቀን ነው ልዩ የሚለው ሙዚቃ ከፍቶ ቤት ውስጥ ያሉትም በጭብጨባ ተቀብለውት መልካም ልደት ብራዘር፣ ሃፒ በርዝዴይ፣ ሃፒ በርዝዴይ፣ አባቴ ይመች እያሉኝ ይጨብጡኝ ጀመር። ኬኩንም እንድንቆርሰው እድል ተሰጥቶኝ በመስቀል አምሳያ ለአራት ሰነጠኩት። ተበላ፣ ተጠጣ፣ ተጨፈረ፣ ተሰከረ። በስተ መጨረሻም እኔና ሕይወት ተያይዘን ዚግዛግ እየሰራን እዛው ጭፈራ ቤት ካሉት አንዱን መኝታ ቤት ይዘን አልጋው ላይ ፌንት ሰራን። የተቀባችው ሽቶ በጠጣኑ አልኮል ላይ ተጨምሮ ይበልጥኑ አጡዘኝ። ለነገሩ የገላዋ መዓዛ ለብቻው ራሱ ነአላ ዙሪያ አንበረክካል። ከሱ በተጨማሪም የሰውነቷ ግለት ተላልፎብኝ ላበላቡኝ ያለው የፍቅር ያለ የእሳት ያለ የፀሐይ ጮራ ጤዛን እንዲመጣት እንዲሁም ደግሞ የእሷ ረጅም ስሚያ በከንፈሩ አድርጎ ነፍሴን መነጠቃት። ከሙቀቱ ለመሸሽ ብለን ሁለታችንንም ልብሶቻችንን አውልቀን ልክ አዳምና ሔዋን ዕፀ በለሷን በልተው
ራቁታችሁ እንደቀሩት እንደዛ ሆነና ለክ ከናታችን ወጥ ወተን ይቺን ምድር ለመጀመሪያ ጊዜ سنቀላቀል እንደነበረው አይነት እኛም መለመላችን ቀርተናል። ከዚያ በኋላ የተፈጠረው እንግዲህ ቅዱሱ መጽሐፍ እንደሚለው አወቀች አወቀዋት ታወቀ። ብቻ ለጥቂት ደቂቃም ቢሆን ነፍሴ የሰማይ ጫፍ ላይ ደርሳ ስትመለስ አይቶኛል። ሁለታችንም ለመጀመሪያ ጊዜ በአንድ አልጋ ላይ ሁለት አካላችንን በአንድነት አጣምረንተኝ እኔና አንቺ የሚለውን ግለኝነት ከፍተን እኛ የሚለውን ህብረት መርጠን አቀፈን። ወፍጮ እስኪንጫጩ እስኪነቃ ምድሩ አላት ያልቻሉትን ያን ዝርዝሩን ሁሉ ከነፋፍሮቻችን ማልጎምጎሙን ቀጠሉ። ጧት ነግቶ ካንቀላፋንበት ስነቃ የትናንቱን ምሽት ድፍረት አልነበረን። ልክ አዳምና ሔዋን እጸ በለሷን ከበሉ በኋላ ራቁታቸውን እንደሆኑ አውቀው ዛፍ ስር ከፈጣሪያቸው እንደተደበቁ እኛም እርስ በርስ ተፈራርተን ልብሶቻችን ውስጥ ተደበቅን። በዝምታ ከአልጋ ላይ ተነሳን። በዝምታ ቁርሳችንን በላን። በዝምታ ሐረርን ተሰናብተን ወደ ድሬዳዋ ጉዞ ጀመርን። የደንገጉ መንገድ ላይ ስንደርስ ሕይወት ጸጥቷል አይደል አለችኝ። እኔም የሆነ ሁሉ መሆን ስላለበት ሆኖ አልፏል። ነገሩ ልክ ነው ልክ አይደለም ብዬ አንቺንም ራሴንም ማጨነቅ አልፈልግም። ለውጥ ላናመጣ ነገር ወደ ኋላ ተመልሰን ስለሱ ማሰብና መጨነቅ ጥቅሙ ጉዳት ነው አልኳት። እሷም ቀጠለች። ዝም ያልከው ነገሩ አሳስቦክ ይሆናል ብዬ ነው የጠየቅኩት። በነገራችን ላይ እኔ በተፈጠረው ነገር መቼም አልጸጸትም። በልደት ቀን እንደ ሌሎቹ የአንገት ሐብል የተለያዩ ስጦታዎች እሰጥ አልፈለግኩም። ላንተ የሚገባው እሱ አይደለም፣ እኔ ራሴ አይደለሁም። ሁለመኔ ሁሉ አንተ ነው። ያንተኑ ነገር ነው መልሼ የሰጠውክ። ክብሬንና ንጽህናዬን ብቻ አይደለም አንዲቷንም ነፍሴ ላንተ ለመስጠት ሁሌም ዝግጁ ነኝ። ታውቃለህ፣ የልደቴ ቀን የእናቴም የሞት ቀን በመሆኑ አንድም ቀን አክብሬው አላውቅም። ካሁን በኋላ በዛ ፈንታ አንተን ያወቅኩበትን ዕለት እንደ ልደቴ ቀን አክብረዋለሁ። አንተ ከኔ በላይ የምትኖርላትና የምታፈቅራት ልጅ አለች። እሱን እያወቅኩኝም ለአንተ ያለኝና ስሜት ማጥፋትና መተው እንኳን አልቻሉ። በቃ አባቴ ልክ እኔን ሕይወት እንደሚለኝ እኔም አንተን ሕይወቴ ብዬ አለው። ላጣ አልፈልግም፣ ግን እንደማጣ አውቃለሁ። ባውቅም ግን አልተውም አለች ተከዝ ብላ። በጣም ይጨንቃል። በጣም የሚወዱትን ሰው ከልብ ሳይጠፋ
ሌላ ሁለተኛ ሰው ልክ እንደመጀመሪያው አይነት ልብና ሰብን ያላት ሴት ወደ ልብ ልትገባ ስትመጣ ምንድነው የሚደረገው? በኔ ተስፋ ትቁረጣ ትቁረጥ የማላቀውን ስልኬን ለማንሳት እንኳን ፍቃደኛ ልሆነችውን ከራሴ በላይ ሙዳት ማራኬን ብዬ ህይወትን ወደ አሜሪካ ለብቻዋ ልሸኛት ወይንስ ማራኬ በእኔ ተስፋ እንደቆረጠች በማሰብ እኔም ተስፋ ቆርጬባት እንደ ነፍሷ የምትሳሳልኝ ከአይኖቿ የፍቅርን በሚፈሳትን ህይወትን መርጬ ከዚች አገር ለፍቅር ስልመንን የእውነት ይጨንቃል። ድሬዳዋ በሰላም ገብተናል። ህይወት ከልደት ቀን ላይ አንድ ሰዓት ሰጠኝ ለትንሽ ጊዜ እንኳን አብረኛ ትሆንም አለች ወደ ግቢ እንደሚሄድ ስነግራት። ያንን አሳዛኝ ፊቷን እያሳየችኝ ስትለምነኝ እያቴ መሄድ ምንም አቅሙም አይኖረኝም። የድሬ ከተማ መግቢያ ላይ ወደሚገኘው ሆቴል አመራን። የቻይናዊ ሰው ሆቴል ነው። ከዚህ በፊት እዚህ መተታውቃል እንዴ? አለችኝ እየመረዋት ወደው ስንገባ። አዎ ስላት መቼም የቻይና ምግብ አምሮ እንዳልመጣ ተስፋ አለኝ አለችኝ እያሾፈችብኝ። አይደለም ፊልም ለመስራት ነው የመጣሁት አልኳት። የድሬ ልጅ ነኝ ከዚራ ስለው በቷ ስንቱ ላውራ የሚል ፊልም ሆነ አለበት አለችኝ በድጋሚ እየቀለደችብኝ። እርሱን ለጊዜው አላውቅም ስላት እንዴ አንተ የምርን ነው እንዴ አለችኝ ኮስተር ስላልኩባት። አዎ የምርን ነው። እንደውም 5 ወር ሊሆነው 4 ቀን ይቀርዋል። ታሳስ 22 ነበር እዚህ ሆቴል ውስጥ በአክተሮች ካሜራማኖችና ሜካፕ አርቲስቶች ተከብቤ ነበር። አልኪዳን ጥበቡ የባባ ሚስት ከዘመን ድራማ ተዋኒዎች እና ዩ ግርማ ሄኖክ ድንቁ እና የመሳሰሉት ነበሩ የፊልሙ ተዋኒዎች። ለካ ፊልም እንደዚህ ተቀርጾ ነው እኛ ጋር የሚደርሰው። ብታይ የ5 ደቂቃ ትዕይንት ለመቅረጽ ከ20 ጊዜ በላይ ነው ከት አክሽን የተባለው። ከ8 ሰዓት እስከ 11 ሰዓት ቁጭ ብዬ ሲቀረጽ ያየሁት የ10 ደቂቃ ትዕይንት አይሆን። ፊልሙ ድሬ ብቻ ሳይሆን ሀረርም እንደሚቀረጽ ነግረውኛል አልኳት። መቼም የፊልሙ አክተር አንተ መሆን አለብህ እያለች ትስቃለች። በመጀመሪያ ደረጃ በዘመድ ነው ፌመስ የሆንከው እንዳትኝ እንጂ የፊልሙ ፕሮዲውሰር የዱርሜ ልጅ ጓደኛ በመሆኑ ነው እዛ የመድድ ያገኙት። በመቀጠል ደግሞ እኔን የፈለጉኝ ፊልሙ እዚህ ሆቴል ውስጥ ሲቀረጽ በአክተሮቹ ጀርባ ከሆነች ልጅ ጋር ቁጭ ብዬ ሻይ እንድጠጣ ነው ስላት፣ ሳቋን ባይለቀቀችውና አሰናጋጁ ሳንጠራው ደንግጦ መጣ። መሳሳት እስኪደርስ እስከዛው ለስላሳ አምጣለሁ አልኩትና ተመልሶ ሄደ። ማፌዟን አላቆመችም እና ይህንኑ ሁሉ ፓርት ሸፍነላቸው ስንት ብር ከፈሉ አለችኝ። እኔ ከጥበብ ገንዘብ አልቀበልም ስላት፣ ኦኬ የፊልሙ ፕሮዲውሰር ስም መሆኑ ነው ጥበብ አለችኝ። ህይወት በመሆኗ ነው እድለኛ ሆነችው እንጂ ሌላ ሰው በተለይ ደግሞ ወንድ ቢሆን እንደዚህ የሚመልስልኝ እዚሁ ነበር ሰይፍ የሚሄደው። ወንድ ልጅ አይኖር ያለው ማን ነው? በእኔ ላይ የመቀለድ የማሾፍና የማፌዝ መብት ያላት ብቸኛዋ ሴት
እሷ ሆናለች። እሷን የመቀየም የማኩረፍና በእሷ ላይ መናደድ አቅም የለኝም። እራሷ ናት ያሳጣችኝ። ስትስቅ ስትደሰት ሁሉ ነገር ረስታ ቀልቧን ሁሉ ስትልብኝ በሕይወት በመኖሬ እደሰታለሁ። ፈገግ ባለች ቁጥር የእሷን ብቻ ሳይሆን የኔንም ዕድሜ በእጥፍ ትጨምራለች። በተለይ ደግሞ የኔ ጌታ እያለች ስታቆለባብሰኝ ሰማይና ምድሩን እኔውን ራሴ በእጄ ጠፍጥፌ የሰራሁላት ነው የሚመስለኝ። ስታዝን፣ ስትጨነቅ፣ ስታለቅስ፣ ስታኮርፍ፣ ሕይወት ግልብጥብጥ ስትልባት በቃ ያኔ ነው በሕይወት መኖሬን የምጠላው። ከእሷ ዓይን የምትፈስ እያንዳንዷ የእንባ ዘለላ ከእሳተ ገሞራ በላይ ውስጥ ውስጤን የማቃጠል ኃይል አላቸው። ፊልም መስራት የልጅነት ህልሜ ነው። ትዝ ይለኛል የአንደኛ ደረጃ ትምህርት ቤት ተማሪ እያለሁ የወሰወሰኝ። ቤተ ክርስቲያን ሰንበት ተማሪ እያለሁና በትምህርት ቤትም ብዙ የመድረክ ድራማዎችን ሰርቼ ነበር። አሁንም ድረስ የእኔ ወደፊት ህልሜ በመካኒካል ኢንጂነሪንግ ተመርቄ ስራ መስራት፣ ይቅርታ ስራ ማፈላለግ አይደለም፣ የፊልም አክተር መሆንና መሆን ብቻ ነው እቅዴ። ከፊልም ውጭ ፕላን ቢ ራሱ የለኝም። ፍላጎቴ ብሩና ዝናው አይደለም፣ ፊልም መስራት ብቻ ነው የሚፈልገው። መንገድ ላይ የፊልም ዳይሬክተር ባገኝ እግሩ ላይ ወድቄ ከፈለክ በነፃ 10 ፊልም እሰራልሃለሁ ማለት አይቀርም ስላት፣ እሺ የእኛ ሻሩካን አለችኝ። ሕይወት ትኩር ብላ ካዳመጠችኝ በኋላ በነገራችን ላይ የፊልም አፍቃሪ እንደሆነ ያደረገኝ የህንዱ አክተር ሻሩካን ነው። የእሱን ታሪክ በጣም ስለምወደው አጥር አድርጌ ልንገርሽ። አልኳትና ለትረካው ተሰናደው። በልጅነቱ ጎበዝ ተማሪ ነበር። ስፖርት በተለይ ደግሞ ኳስ መጫወት በጣም ይወዳል። በልጅነቱ ትምህርት ቤት እያለ አንድ ቀን አስተማሪያቸው ወደፊት አወጣውና ስታድግ ምን መሆን ትፈልጋለህ ብሎ ጠየቀው። እሱም አፉን ሞልቶ በኩራት የቦሊውድ ምርጥ አክተር እሆናለሁ አለ። ክፍል ውስጥ የነበሩ ሁሉም ተማሪዎች ሳቁበት። አስተማሪውም የማይሆን ህልም እንደሆነና ሐሳቡን ቀይሮ ትምህርቱ ላይ ብቻ እንዲያተኩር ነገረው። ለሻሩክን ያልተዋጠለት ህልሙን እውን ለማድረግ የሁለተኛ ዲግሪ ትምህርቱን አቋረጠና ወደ ፊልም ጉዞ ጀመረ። ነገር ግን በዛ ሰዓት ሁለት ነገሮች ፈተና ሆኑበት። የመጀመሪያ ወላጆቹን በሞት ማጣቱ ሲሆን፣ ሁለተኛው ደግሞ ታላቅ እህቱ የአእምሮ ህመምተኛ መሆኗ ነበር። በዛ ምክንያት ቤተሰቦቹን የማስተዳደር ኃላፊነት እሱ ላይ ወደቀ። ከድህነት ጋር ትግል ገጠመ። ስራ ለመፈለግ ወደ ሙምባይ ከተማ ሄደ። የቤት ኪራይ የሚከፍለውን አጥቶ ከቤት ተባሮ ሁለት ቀን ከጎዳና ያደረበት ቀን ነበር። የሰዎች ሱቅ ስር ያደረበት ቀን ደግሞ ስፍር ቁጥር የላቸው። ሆኖም ግን በዚሁ ችግር ውስጥ ሆኖ ተዋናዮች የማይደፍሩትን ትወናዎች ይሞክር ነበር። የሆነ ቀን ለመወዳደር ሄዶ የፊልም ዳይሬክተር አንተ አርቲስት የምትሆን ሰው አይደለም አለው። እሱ ግን ምንም ሳይመስለው ትቶት ሄደ። ግን ተስፋ አልቆረጠም፣ ወደ ኋላም አልተመለሰም። ሁልጊዜም ወደ ህልሙ በሚወስደው መንገድ ላይ ይረማመድ ነበር። ያለምንም ክፍያ ሲኒማ በር ላይ ቆሞ የመግቢያ ቲኬት ይሸጥ ነበር።
በወረደ ሂሳብ እንደ ካሜራና መብራት ያሉ የፊልም መሳሪያዎችን ተሸክሞ ከአርቲስቶች ኋላ ሄድ ነበር። ነገር ግን አንድ ቀን መጣ። የእሱ ቀን፣ የለውጥ ቀን። ትንሽ ብር ተከፍሎት አንድ ፊልም ዲዋና እንዲሰራ ተነገረው። ከዛው ላይ ተነሳ፣ ቀጠለበት። ድህነትን ማሸነፍ ጀመረ። እውቅና ትከተለው ጀመረ። ህልሙም እውን ይሆን ጀመረ። ላርት አቶንም የተባለው ሰው ምርጥ አክተር መሆን ጀመረ። ዛሬ እንደ ህንድ ብቻ ሳይሆን እንደ ዓለም በጣም ታዋቂና ዝነኛ አክተር ነው። በድህነት የሰዎች ቤት ስር ያድር የነበረው ዛሬ ላይ ከዓለማችን ሀብታም አክተሮች መሃል አንዱ ነው። ከብዙ ተቋማት ብዙ ሽልማት ያገኘ፣ ከራሱም ተርፎ ለህዝቡ የደረሰ ጀግና ነው። እናም የኔ ህይወት ሰው ትሆኛለሽ አትሆኝም ስላለሽ አይደለም፣ እሆናለሁ ካልሽ የማትሆኙ የለም። ዋናው ለምንፈልገው ነገር እስከ መጨረሻው ድረስ መስዋዕትነት መክፈል ነው። ትግልሽን አሪፍ ካደረግሽ ብትወድቂ ራሱ አንድ ቀን ከላይ መሆንሽ አይቀርም። ይህኔ ሻሩኮ፣ እኔ እኮ ስቀልድ እንጂ አቱንም ብዬ አይደለም አለችኝና ከወንበሩ ላይ ተነሳ። በጀርባ በኩል ጥምጥም ብላብኝ ጉንጬን ግጥም አርጋ ሳመችኝና ይቅርታ ሽኔ ጌታ ብላኝ ወደ ቦታው ተመለሰች። እኔም አያሳስብም፣ ደግሞም ምንም አልተቀየምኩሽም። ቆይ ግን አንቺስ ምን መሆኑ የምትፈልገው? ያው ስታድግ ያላልኩሽ ኦልሬዲ አርጅተሻል ብዬ ነው አልኳት። ሞትሽ እኔ እንኳን መሆን የምፈልገው እንዳንተ ቀላል ላይሆንልኝ ይችላል። እንዳልከው ማንኛውም ነገር ከተፋለምንለት ልናገኘው እንችላለን። የኔ ህልም ግን ያን ያክል ቀላልና በዋዛ የሚኮን ነገር አይደለም። በቃ ህልም ብቻ እንጂ እውን አይሆንም ስትለኝ፣ ይሄን ያክል ምን ለመሆን ብትመኝ ነው አልኩና ህልሟ ምን እንደሆነና በምችለው ሁሉ እውን እንዲሆንላት ከጎኗ እንደመሆን ነገርኳት። እሷም የወደፊቱን ህልሜን ብነግርህ እንዲሳካልኝ ከጎኔ እንደማትቆም አውቃለሁ። ይህን የምታደርገው ደግሞ እኔን ለመጉዳት እንዳልሆንም አውቃለሁ። የእኔ ህልም የአንተ ሚስት መሆን ነው እና እውን እንዲሆንልኝ ትረዳኛለህ አለችኝ። እኔ እኮ እየቀለድኩ አይደለም እየምሬን ነው ስላት፣ በቃ እንደውም እሱን እርሳውና አንድ ነገር አምሮኛል አለችኝ። በአንድ ቀን አርግዘሽ እንዳይሆን ያማርሽ ስላት፣ እኔም እየቀለድኩ አይደለም የኒኪታ፣ ስወድ ግን እምቢ እንዳትለኝ፣ ዋና በጣም አምሮኛል። በእናት የምታውቁ ቦታ ካለ እዛ ውሰደኝ አለችኝ። በእነዚያ መንግስትን እንኳን ሐሳብ ለማስቀየር ኃይል ባላቸው አይኖቿ ጭምር እየተማጸነችኝ፣ የለስላሳውን ሂሳብ ከፍለን በመኪናችን እዛው ድሬዳዋ ከተማ ውስጥ ወደሚገኘው ኤምኤ ሆቴል በረር። ደርሰን ልብሳችንን አውልቀን የዋና ልብስ ከዛው ተከራይተን ለመዋኘት ተዘጋጀን። ደግነቱ ከእኛና ከሚያስዋኘው ልጅ ውጪ ማንም ሰው ቦታው የለም። ስማኝማ፣ ለምን ደብረዘይት አልለማመድከኝም? ዛሬ ከአስር ቴስት አትፈትነኝ፣ ከፈለክ እንደውም ፋይናል አድርገው አለችኝ ህይወት እየሳቀች። እኔም በኋላ ከገበደች ግን የለውበት አልኳትና ወደ ዋና ገንዳው ገፈተርኳት። አንዴ ጠጥታው ስትወጣ
ሌላ ጊዜ ወደው ስትሰምጥ መጨረሻ ላይ እንደምንም ተረጋጋችና ውሃውን ተቆጣጠረች። ቀና ብላ ወደ ላይ ያየችኝ፣ ጨካኝ መምህር ነሽ? እሺ የኔ ጉረኛ ተማሪ አልኳትና ወደ ውሃ ውስጥ ዘልዬ ዳይቭ ገባሁ። ብዙም ፐርፌክት ስላልሆነች ትንሽ አለማመድኳት። ለመልመድ ብዙም አልተቸገረች። እንደውም ከባለፈው ይልቅ በጣም ተሻሽላ ከኔም ጋር ፉክክር ጀምራለች። እረፍት እየወሰድን እየዋኘን ከአንድ ሰዓት በላይ ቆየን። ካሁን በኋላ እንደውም እኔ ራሴ እንዳላለማመድ አለችኝ። እዛ ውስጥ የገንዳ ጫፍ ግድግዳ ተደግፈን እንደቆምን ሜካፕ ስለማትጠቀም ውሃ ነግቷትም መልኳ እንደዛው ውብ እንደሆነ ነው ያለው። እንዶም ውሃ ሲነካው ይብስበታል። እጆቼን በእጆቿ ስትይዘኝ ውሃ ውስጥ ቆሜ ሙቀት ይገለኛል። መላ ሰውነቴን የሆነ ነገር ውርር ያደርገዋል። አይኖቿን አይኖቹ ላይ ከጣለች ደግሞ በቃ ልቤ ውጥቼ ከእሷ ልብ አጠገብ ካልተቀመጥኩ ይላል። እኔን ውሃ ውስጥ አቁመ ስለምን እያሰብክን ነው አለችኝና ከሀሳቤ ባነንኩኝ። ስለ አንቺ ነዋ፣ ሌላ ስለ ማን አስባለሁ ስላት፣ ስለ እኔ ምን የኔ ጌታ ብላኝ ይበልጥኑ ወደ እኔ ተጠግታ አይን አይኔን ማየቱን ቀጠለች። የሆነ ነገር ልነግራት እፈልጋለሁ ግን ይተናነቀኛል። አፌ ለመናገር ሲጨናነቅ አይኖች ያውቀውበት ከንፈሯ ላይ ጣሉኝ። ያ የማይፋታኝ የቴዲ አፍሮ ዘፈን ፊቴ ላይ ድቅን ሲል ከንፈሬን ከንፈሯ ጋር አዋርኩት። መቼም ልቀቁኝ የማይል አፋጭና ስስ ከንፈር ሰማት ሰማት አለኝና ቀልቤን ገዛው እንደገና። ሳሙኝ ሳሙኝ የሚል ከንፈር ድንገት ሳጎል አድርጎኝ ነበር። ግንቦት 17 1989 ዓ.ም ምረት ከሌሊቱ 6 ሰዓት አካባቢ ሰማዩ ከሰይጣን በላይ ጠቁሯል። ቆይ ግን ሰይጣንን ማንም ሰው ካላየው መልኩ ጥቁር እንደሆነ በምን አወቀ ነው? ወይስ የማይታይ ነገር ጥቁር ይመስለናል? ምድርም ያለ ፀሐይ ብርሃን የላትምና የሰማይ ተከታይ ሆናለች። ከአንዲት እናት በስተቀር ሰፈሩ በሙሉ ጸጥ ረጭ ብሏል። እናቲቱ ግን እያቃሰተችና እየጮኸች ትገኛለች። እንዲህም ሆኖ ግን ማንም ሰው አልተረበሸም። በተቃራኒው ሁሉም ሰው ተጨንቆ ወደ ላይ አንጋጦ ጸሎት እያደረገ ይገኛል። በዚች የጭንቀት ሌሊት ሁሉንም ወደ ሳቅ፣ ደስታና እልልታ የቀየረ አንድ ነገር ተፈጠረ። በጉጉ ሲጠብቁት የነበረው ወንድ ልጅ ይችን ምድር በሰላም ተቀላቀለ። እናቲቱም የልጁን ስም ተስፋዬ ብላ ሰየመችው። የወደፊት ተስፋዋን እሱ ላይ ጥላለችና ይህን ታሪክ የስልኬ ኖት ላይ ጽፌው ስለነበር ሕይወት የልደቴን ቀን ከዛ ላይታ እንዳወቀች ነግራኛለች። በ17 ለልጅ ስለተወለድኩኝ ልደቴን በ18 ነው የማከብረው እና ዛሬ ልደቴ ነው። 22 ዓመት ሞልቶኛል እና ምን ይጠበስ? ዛሬ እንኳን ጥብስ አይደለም የምፈልገው፣ ልደትም አይደለም። ለፎቶ ድምቀት ድፎ ዳቦ፣ ብርቱካን፣ ሙዝ፣ ለስላሳ፣ ፊኛ፣
ፈንዲሻና ግብዳው ሻማ ይሁንልኝ። እንደውም 21 አመስል አለፈኝ አንድ ሳጥን ቢራ ይዛችሁልኝ ነው። በነግራችን ላይ በዚህ አመት መመረጥ ብቻ አይደለም መመረጥም ይችላል። እንደውም በቀጣዩ ምርጫ ላይ መሳተፍ ፈልጋለሁ። በዚሁም እግረ መንገዴን የምርጫ ቅስቀሳ ባደርግ ውስጤ ነበር። ግን በልደት ቀን ስለ ፖለቲካ አይወራም። እዛው ኤምኤ ሆቴል ምሳ በልተን ህይወት ቤቷ ድረስ ሸኟትና ግቢ ውስጥ ስለ ወቅታዊ ችግር ስብሰባ እንዳለና መቅረት እንደሚያስቀጣ ተደውሎ ስለተነገረኝ ለዛው ብዬ ወደ ድሬዳዋ ዩኒቨርሲቲ ገብቻለሁ። ስብሰባው 8 ሰዓት ተብሎ 10 ሰዓት ተጀመረ። ስብሰባውን የተጠሩት ሁሉም የግቢው ተማሪዎች ሲሆኑ የተገኙት ግን ስብሰባ የሚወዱ ተማሪዎች አብዛኛው የሎ ተማሪዎች ናቸው። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ባለስልጣናት፣ የግቢ አመራር አካላትና የሰሙትን ወሬ ላልሰሙት የሚያወሩ ጋዜጠኞች ናቸው። የስብሰባው አጀንዳ ሰሞኑን ግቢ ውስጥ በተፈጠረው ረብሻ ምክንያት የተቋረጠውን ትምህርት ማስቀጠል ነው። ይህን ለማድረግ ደግሞ መጀመሪያ ተጣሉ የተባሉትን ተማሪዎች ማሳረቅ ግድ ነው። ስብሰባው ላይ ደግሞ የተጣሉት ተማሪዎች አልተገኙም። ሆኖም ግን በስተ መጨረሻ ያልተጣላ ነው እኛኑን አሳርቀው ለሁለት ሳምንት የተቋረጠውን ትምህርት ነገ እንዲጀመር ተወስኖ ስብሰባው ተበተነ። ምሽት ላይ ጓደኞቼ ማራኪ ክለብ ይዘውኝ ሄደው አንድ ሁለት እያልን ቆንጆ ምሽት አሳልፈን ወደ ዶርም ገባን። እንኳን ተወለድክልን ያላችሁኝ ቤተሰቦቼና ጓደኞቼ ፈጣሪ ውለታ መላሽ ያድርገኝ። ለዚች ቀን ያደረሰኝ ፈጣሪ ነውና ከሁሉ በላይና በፊት ምስጋናውን እርሱ ይውሰድ። ጠዋት ነግቶ ቁርስ ሳንበላ ለ16 ቀን ተቋርጦ የነበረው ትምህርት ተጀመረ። የልደቴ ቀን ግን ለግቢው እንደዚህ በረከቴን ይዞ ይመጣል ብዬ አላሰብኩም ነበር። በግቢው ሰላም መሆን ደስ ቢለኝም ትምህርት በመጀመሩ ግን ከፍቶኛል። አስቡት እስኪ ሁለት ሳምንት ሙሉ ስለ ትምህርት ሳናስብ አሳልፈን በአንዴ ወደ ትምህርት ግቡ ሲባል ትንሽ አይከብድም? እኔ በበኩሌ ለትምህርት የምንዘጋጅበትን ሌላ ሁለት የረፍት ሳምንታት ቢሰጠን ባይ ነኝ። በበላይ አካላትና የሃይማኖት አባቶች በየክፍሉ አስቸኳይ ስብሰባ ተደረገና ስለ ኢትዮጵያዊነትና ስለ ወደፊቷ ኢትዮጵያ ታፋንታ እንድንነጋገር ተደረገ። እንደ ድል ሆኖ እኛ ክፍል የደረሰው የግቢው ፕሬዚዳንት ናቸው። ስሜን ማን እንደነገራቸው አላውቅም። ተስፋዬ፣ እስቲ ኢትዮጵያዊነት ለአንተ ምንድን ነው አሉኝ። ከዛ ሁሉ ተማሪዎች እኔን መርጠው መጀመሪያ ስሜን ሲጠሩ ደንግጬ ነበር። ከተነሳው በኋላ ግን የኢትዮጵያ አምላክ ረድቶኝ ሰይጣን ይዞት ጸበል እንደገባ ሰው መለፍለፍ ጀመርኩኝ። እኔ ኢትዮጵያ አይደለሁም ብዬ ንግግሬን ስጀምር ሁሉም አፈጠጡብኝ። አይገርማችሁ? እናንተም ኢትዮጵያ አይደላችሁ፣ በልባችሁ አሜሪካ ናችሁ ብለን እንደምትሉ ተስፋ አደርጋለሁ። ሁልሽም ኢትዮጵያ ውስጥ ስለተወለድሽ ብቻ ኢትዮጵያ ነኝ ብለሽ የምታስቢ ከሆነ ተሳስተሻል። ትንሽ እንኳን አናፍርም? ለዚች ክብርት ሀገር ብለው ስንቷ ሩሩና ጀግና እናት በተጠሩባት እኛ በዘር በሃይማኖት እየተበላን ከእነሱ እኩል ኢትዮጵያዊ ተብለን ስንጠራ ትንሽ እንኳን አይሰቀጥጠንም? እኔ በበኩሌ ስማቸውን ጠርቼ ከማልጨርስና ከማልጠግበው የአገራችን ባለውለታዎች እኩል ኢትዮጵያዊ ተብዬ መጠራት አልፈልግም። እስቲ ለዚች አገር ሲሉ የሞቱትን ጀግኖች እናስባቸው። አጼ ቴዎድሮስና በላይ ዘለቀ የሞቱት ከአማራ ክልል ነው። ጄኔራል ታደሰ ብሩና ገረሱ ዲኮ የሞቱት ለኦሮሚያ ክልል ይመስሏችኋል? አቡነ ጴጥሮስ የሞቱት ለኦርቶዶክስ ተዋሕዶ ነው ወይስ አሚር የሞተው ከእስልምና ይመስላችኋል? እንደዛ ካሰባችሁ ተሳሳችኋል። እነሱ
በግዚያቸው ክልል የሚል ድንበር አነበራችሁ። በሃይማኖት መከፋፈል ሐሳቡም አልፈጠረባችሁ። እነሱና እነሱን የመሰሉ ስንቶች ለዚህ ክብርት አገር ኢትዮጵያ ብለው እንጂ ለዘራቸው አልነበረም ጥብቅናቸው። ምን ነካን ጎበዝ? ጠላት ከውጭ ሲመጣብን አንድ ላይ ሆነን እንዳላመከትን ዛሬ ላይ እርስ በርስ መጫረስ ምን የሚሉት ጉድ ነው? አሁንም ሳስበው ጥላቻ የኛ አይመስለኝም። እናም ወገኖቼ፣ የእኛን አንድነት የማይፈልጉትን አንድ ላይ ሆነን በፍቅር እንመክታቸው። ጥፋታችንን የሚፈልጉትን ተቃቅፈን እናሳፍራቸው። እንደ ክልልና ሃይማኖት ሳይሆን እንደ ሰው አስበን ኢትዮጵያ ከጥፋት እናድናት። ያኔ እኔም እናንተም ልክ እንደ ቀደምቶቻችን ኢትዮጵያ ተብለን እንጠራለን። ክልል ሳይሆን ሀገር፣ ክልል ሳይሆን ሀገር ስላስረከብናቸው ልጆችንም ይኮሩብናል ብዬ ቁጭ አልኩኝ። እናንተ የሚለኝ አጣሁ እንጂ ተነትኖ የለ እንዴ? ሁሉም ተራ በተራ የሚሰማቸውን ከተናገሩ በኋላ ፕሬዚዳንቱ፣ እስቲ ለዚህ ሁሉ ችግሩ ምክንያት ምንድን ነው ትላለ ወጣት ተስፋዬ? አሉኝ በድጋሜ። ተነሳሁ፣ አፌም ተከፈተ። ለዚህ ሁሉ ነገር ሶስት አካላትን መውቀስ እፈልጋለሁ፣ ጥቅም ባይኖሩም። አንደኛው ያው ሁላችንም በስም ብቻ የምናውቀው መንግስት ተብዬው ነው። ወንጀል በማንኛውም ሁኔታ ቦታና ጊዜ በሆነ ሰው ቡድን ሊፈጸም ይችላል። የመንግስት ዋናኛ ስራው ወንጀል እንዳይፈጸም መከላከል ነው፣ ካልሆነም ወንጀለኞቹን ይዞ ህግ ፊት ማቅረብ ነው። ይህንን ካላደረገ መንግስት የለም ማለት ነው። እባክ መንግስት ሆይ ከሰማኝ በጣም ናፍቀኛል፣ ላገኝ ይፈልጋል። ብቻህን ቢሆን ይመረጣል ስል ሁሉም በአንድነት አሽካኩ። ሁለተኛው ከሁሉ ደግሞ የገረመኝ ነገር የሚዲያዎች ነው። በኮሪያ በተቀሰቀሰው ተማሪዎች ግጭት የሁለት ተማሪዎች ህይወት አልፏል። ኤቢሲ ስንቱ ምስኪን ሀገሩ ላይ እየሞተ እያለ ስለማያገባን ፈረንጅ ተረክልን። ምን አለበት እስኪ ቢያንስ እንኳን ነፍስ ይማርብ ነው ወይስ ግዴታ ባለስልጣን ወይንም አርቲስት መሆን አለብን? ለስሙ የኢትዮጵያ ቴሌቪዥን፣ እኔ ግን የመንግስት ቴሌቪዥን ብየዋለሁ። እስ የእውነት የእኛ ሚዲያ ከሆኑ ተማሪዎች ላይ ስቃይ እየደረሰ ነው፣ መፍትሄ ሊሰጠው ይገባል፣ መፍትሄ ሊሰጠው ይገባል ይበሉ። ሶስተኛው ህዝብ ነው። ምን ነው ህዝብ ለስንቱ እንዳልተሰለፈ ዛሬ ለተማሪ ሲሆን ዝም አለ? ለዘይት፣ ለስኳር፣ አብይ፣ ኦነግ፣ ግንቦት ሰባት፣ ጃዋር እንደዛ በየአደባባዩ እንዳላሽቃበጠ ምን ነው ዛሬ የራሱ ልጅ በአደባባይ ሲገደል ጸጥ አለ? ቢያውቁ ሁላችሁም ተማሪ ሆነው አልፈዋል። ተማሪዎች ሲገደሉ፣ ሲሰደዱ፣ ሲደበደቡ፣ ሲሰደቡ እያዩ ባልሰማ ዝም። በተቃራኒው ግን ለአንድ ለማይረባ ነገር ብለው 5 ቢሊዮን ሆነው አደባባዩን ይሞሉታል። እስኪ የተማሪዎች ህመም ከተሰማቸው ለምን እኔም ተማሪ ነኝ ብለው አደባባይ አውጡ። ለማንኛውም በዚህ ዘመን ብዙ አለኝ ማለት ከንቱ ነው። መንግስትም ህዝብም ያጣ ጄኔሬሽን። እንደ እኔ የዚህ ክፉ ዘመን የዩኒቨርሲቲ ተማሪ ለሆናችሁ ተስፋችሁ እግዚአብሔር ብቻ አድርጉ። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? አይደል ቅዱሱ መጽሐፍ የሚለው? ይህንን ስናገር ታዛቢ እንጂ ሰሚ እንደሌለኝ እያወቅኩኝ ነው። ግን ቢያንስ
ስለ ተነፈስኩኝ ቀሎኛል። እውነቱን ሸሽገ የሊና እስር ቤት ከምትገባ እውነቱን ተናግረህ የመንግስት እስር ቤት ብትገባ ይሻላል ብዬ ስቀመጥ ሁሉም ተማሪዎች በጭብጨባ ክፍሉን አናወጡት። ኧረ አይገባም፣ አመሰግናለሁ እያልኩ አሽቃበት። ወዲያው ግን ግንባሬን የሆነ ነገር ዋስ ያደርገኝ ደንግጬ ከተቀመጥኩበት ብድግ አልኩኝ። ከዛን ምንድን ነው የምታመሰው አለኝ ኮስተር ብሎ። ለካ ያን ሁሉ ስብሰባው ላይ ያወራሁት ክፍል ውስጥ ሆኜ ስቃዥና ሳንቀላፋ ነበር። ውሃ በላኝ። ከህይወት ጋር የልደቴ ቀን ለመጨረሻ ጊዜ ከተያየን እንደ ቀልድ 5 ቀናት ተቆጠሩ። በጣም እንደናፈቀችኝ ያወቅኩት ክፍል ውስጥ ሴት መምህራችን ስታስተምረን መልኳ ወደ ህይወት ፊት ተቀይሮ ፈገግ ብዬ በፍቅር አይን ስመለከታት ተገርማ ተስፋዬ ምን ፈገግ የሚያስብል ነገር ተገኘ ስትለኝ ነበር። ጥቁር ሰሌዳው ላይ ደብተሬ ላይ ጠረጴዛ ላይ ግድግዳ ላይ በሄድኩበት ሁሉ የምታየኝ እሷ ብቻ ሆናለች። ከእሷ ጋር ያሳለፍኳቸውን እያንዳንዱ ቅጽበት ሳስታውስ ነፍሴ በደስታ ትፈነድቃለች። ሌሊት ብቻዬን በዶርማችን በር በኩል ሽቅብ ከማያቸው እልፍ አእላፍ ከዋክብት ይልቅ በልቤ ውስጥ የምታንጸባርቀው እሷ ሆናለች። ከእሷ ጋር ሳሳልፍ የተሻሉ ቃላትን ተጠቅሜ ደስ ስላሰኛት ትችላለሁ። ነገር ግን በክንዶቼ መሃል አስገብቻት ደረቴ ላይ ተለጥፋ ጆሮቼ የእሷን ድምፅ ብቻ ሲሰሙ አይኖቼም እሷን ብቻ እያዩ ከልቤ ሐሳቧን፣ ጭንቀቷን፣ ሐዘኗን፣ ደስታዋን፣ ሳቋን፣ ሰቀቀኗን ሁሉ ስካፍላት ከምንም ጊዜ በላይ ስለምትደሰት ደስታዋ ደስታ የሆኖ ከኋላ ካደረ ቀናቶች ተቆጥሯል። ከረገጠችው መሬት በላይ በእኔ ላይ እምነት ኑሮ ሳያት ታስደምመኛለች። እኔም ልክ እጆቿን ይዤ አይኖቿን ስመለከት ብርሃን ይታየኛል፣ ጉልበት ይኖረኛል። ራሷ ደካማ ጎን ሆና ራሷ ታበረታኛለች። በስልክ በየሰዓቱ እናወራለን። አባቷ ያንን ዕለት እሁድ ምሽት ወደ ቤት እንደተመለሱና የዛሬ ሳምንት ማለትም ልክ እኔና እሷ በተዋወቅን በወሩ ግንቦት 30 ወደ አሜሪካ እንደሚበሩ ነግረኛለች። ልክ ይህንን ነገር ለመጀመሪያ ጊዜ ሰማ ልቤ ለሁለት ስንጥቅ ብሎ ነበር። ከአካላቶቼ መሃል አንዱ የተቆረጠ ያህል ህመም ተሰማኝ። የመጨረሻ ውሳኔን ነገ እቤታቸው ሂጄ እንዳሳውቃቸው አባቷ ደውለው ነገሩኝ። በሕይወት መንገድ ላይ መመለስ የለም፣ ጉዞ ሁሉ ወደፊት ብቻ ነው። በመንገዴ ውስጥ ብዙ ሰው ላይኖር ይችላል። እኔን እሷ ያሳስበኝ፣ ነገር ግን የእሷ አለመኖር ያማል። የእኔ ዓለም ለመሆን በተቃረበች ማግስት ከተለየችኝ ከዓለም ጋር መጣላት ይሆንብኛል። እሷን በፀሐይ ፋንታ እንደምትኮና በተሰጠችኝ በመጨረሻዋ ሰዓት ሜጅዋ ሲደርስ ብርሃን ማጣት ይሆንብኛል። ትታይ መሄዷን ሳስብ ፀሐይ ፊቷን አዙራብኝ ጨለማ ዋጠኝ ያክል ተሰማኝ። ጨለማ ውስጥ ወደቅሁ፣ ምንም አይታየኝ። ጭር ያለ ቦታ ላይ ተጣልኩ፣ ምንም አይሰማኝ። እልም ያለ በራ ውስጥ ነኝ። በናፍቆት ዋጥም ልሞት ነው። ቀኑንና ሌሊቱን መለየት ከብዶኛል። አሁንስ ነጋልኝ ስል ተመልሶ ይጨልምብኛል።
እኔ እሷን ካጣው እንኳን ቀኑን ራሴን መርሳት አይቀርም። እኔ እሷን ካጣው እንኳን ቀኑን ራሴን መርሳት አይቀርም። የኔና እሷ ፍቅር ቀና ስለተቆጠሩ አይደለም። ፍቅር የጊዜ ማጠርና መርዘም አይደለም። ፍቅር ማለት ያ በማንኛውም አጋጣሚ በማንኛውም ሁኔታ በየትኛውም ቦታ ላይ ያሳለፍናት ያቺ ጊዜ ደቂቃም ትሁን ቅጽበት የማይረሳ ትዝታን ያሳለፍንባት በልቤ በልቧ የተነጋገርንባት በደስታ ሰክረን ያሳለፍንባት አው እሷ ናት። ልክ ፀሐይ ዓለምን ለማብራት እንደ ተፈጠረች ሕይወትም ለመኖር ዝናቡም ሊዘንብ አበቦች ሊፈነዱ ሌሎችም ለዓላማቸው ልክ እንደ ተፈጠሩ የኔ መፈጠርም እሷን ለማፍቀር ቢሆንስ እያለ ልቤ ከራሴ ጋር ይሟገት ጀመር። የጧቱን ክፍለ ጊዜ እስከ 5 ሰዓት ተማርኩኝና በግብዣ መሰረት ምሳ ሰዓት ላይ ወደ እነ ህይወት ቤት ሄድኩኝ። አባትና ልጅ ደስ በሚል ፈገግታ እሷ ከውጪ ከአጥሩ በር አባቷ ደግሞ ከቤቱ መግቢያ በር ላይ ተቀበሉ። አባቷ በኔና በሳቻቸው መካከል ስለነበረው ግንኙነት በሙሉ ስለነገሯት ከህይወት ጋር ምንም አይነት ድብብቆች መጫወት አይጠበቅብን። ምሳ እኔ ስላልበላው እነሱም እየጠበቁ ስለነበር የምግብ ጠረጴዛውን ከበን የቀረቡትን የምግብ አይነቶች መርጠን አነሳንና ለመብላት ተዘጋጀን። አባትና ልጅ ምግቡን ባርከው ተጎራርሰው መብላቱን ቀጠሉ። እኔ ደግሞ ስርዓቴን ጠብቄ ብቼን እየበላው ነው። ምናልባት የወደፊት አማቼም ሊሆን ስለሚችሉ በወግ ልማዳችን መሰረት ሰብሰብ ብያለሁ። ምግቡም አለቀና ጨዋታ ጀመርን። ስለ ትምህርት፣ ቤተሰቦቼ፣ ወቅታዊ ጉዳይ ምን ያላወራነው ነገር አለ? በስተ መጨረሻ ህይወት መጣው ተጫወት ብላ ተነሳ ወደ ኩሽና መራች። አባቷም ከዚህ በፊት በደንብ አስብበት ብለው የጠየቁኝን ጥያቄ አስታውሰውኝ መልስ መጠበቅ ጀመሩ። ማታ በዚህ ጉዳይ እንቅልፍ አልተኛውም ነበር። ሳወጣ ሳወርድ በሀሳብ ሲሄድ ስመለስ ነው ያነጋሁት። በብዙ አቅጣጫ ለማሰብ ሞከርኩኝ። ወደ ውስጥ ማስቤ ልቤን በደንብ ለማዳመጥ ሞክሬ ነበር። ጭንቅላቴ ውስጥ ሂድ ቅር፣ ሂድ ቅር የሚል ድምፅ ከጩኸት በላይ እየተሰማኝ እንዲሁ ፍዝዝ ብዬ ነው ያደርኩት። ስለ ማራኬ በደንብ አሰብኩ። ስልኬን ካላነሳች፣ ቴክስት ካልመለሰች፣ ከጓደኞቼ በኩል ላገኛት ስሞክር ካልተሳካልኝ፣ ታዲያ በእሷ ላይ የቀረኝ ተስፋ ምንድን ነው ብዬ በጣም ለማሰብ ሞከርኩ። ከማንምና ከምንም በላይ በፊት አስቀድማ እኔን ነው የምታምነው ያልኳት ልጅ እምነቱ ቀርቶብኝ ስልኬን እንኳን ለአንድ ደቂቃ የማንሳት አቅም አጣች። ሁለታችንንም ቃል ነበር በማንምና በምንም አይፈርስም ብለን የተሳሰርንበት ቃል። በመሃላችን ስለሚፈጠረው ማንኛውም ነገር ከሰዎች ምንም ይምጣ ምንም ከሁለታችን አፍ ሳንሰማ ላንከዳዳ ቃል ተገባብተን ነበር። አሁን ግን ሁለታችንም ስለተፈጠረው ነገር ምንም ሳንባባል ለመባባልም ጊዜ አጥተን ተለያይተናል። በእሷ ተስፋ ለመቁረጥ ጫፍ ላይ ደረስኩኝ፣ ግን አልቆረጥኩ። ልጅ ተስፋዬ አሉኝ የህይወት አባት ከእንቅልፍ እንደሚባንን ሰው ከአሳቢ ነቅ። ምን ነው ጥለኝ
ጠፋ እኮ አሉኝ። እኔም ፈራ ተባይ ያልኩኝ። አይ እዚሁ ነኝ የትም አልሄድኩ አልኳቸውና ለጥያቄያቸው መልስ ልሰስል ስልኬ ላይ መልእክት ገባ። ከኪሴ ውስጥ አውጥቼ ከፈትኩት። የማላውቀው ቁጥር ነው። ማራኪ እንዴት ነህ? ደህና እንደሆንክ ተስፋ አደርጋለሁ። ይኸውልህ በሰዓቱ በአንተ በጣም ተናድጄ ስለነበር ስልክን ላለማንሳትና መልእክትን ላለመመለስ ለራሴ ቃል ገባሁ። ጠልተኛል ብዬ ጠላሁ። እንደውም ከዚያ በኋላ ያንተን መልእክት ላለማየት ብዬ ስልክ ቀየርኩኝ። ለዛም ነው አሁን በአዲሱ ስልክ ቁጥር የማወራ። አንተ ምናልባት ረሳኛለች ብለህ ታስብ ይሆናል። ማራኪ ስለ አንተ ላለማሰብና ላለማውራት ለራሴ ቃል ገብቼ ቢሆን አሁን ድረስ ግን ስለ አንተ ማሰብ ማቆም አልቻልኩም። ይላል መልእክቱ። በስንት መከራና ጭንቀት በስተ መጨረሻ ለአባቷና ለሕይወት እሽቴን ላበስር ስል እርሳኛለች ልርሳት፣ ትታኛለች ልተዋት ያልኳት ማራኬ ልረሳ አልቻልኩ የሚል መልእክት ልካልኝ ለእሽታ የተዘጋጀውን አፌን ቆለፈች። በድንገት መሄድ አለብኝ ስላቸው ተደናግጠው ምነው እየተፈጠረ ችግር አለ እንዴ አሉ። የሕይወት አባት አይ ምንም ችግር የለም ብያቸው ተነሳው። በእውነታ የግራ ቢጋቡም በዝምታ ሸኝተውኝ ባሉበት ፍዝዝ ብለው እያዩ ከቤታቸው ከሕይወት ጋር ወጣው። ምን ሆናል እኔ ጌታ አለችኝ ሕይወት። ስልኬን ሰጠዋትና መልእክቱን አስነበብኳት። አንብባ ስጨርስ እና ለዚህ ነው እንደዛ በአንዴ ተደናግጠ የተነሳ ስትለኝ፣ ታዲያ በዚህ ሰዓት ከዚህ በላይ የሚያስደነግጥ ምን አለ አልኳት። ደስ ብለዋል አይደል አለችኝ ቀጥላ። እኔ ግን ያሉበትን ሁኔታ እንዴት እንደምገልጸው ግራ ገብቶኛል። መደሰት ይኑርብኝ መከፋት፣ ማልቀስ ይኑርብኝ መሳቅ፣ ምን ማድረግ እንዳለብኝ እንኳን አላውቅ። ግን አንድ ነገር ጭንቅላቴ ውስጥ እየተመላለሰ ይገኛል። መሄድ የለብህም። ለማራኪ ከገባኸው ቃል አስታውስ። ከዚህ በፊት አንቺ የልጆቼ እናት ነሽ ያልካትን አስታውስ። ወደ እሷ ተመለስ። መጀመሪያም ዝምቷ ነበር እንዳትሄድ ያስወሰነ። ይኸው አሁን ከአንደበቷ ሰምተሃል አይደል? ሰምተሃል። ስለዚህ ከሕይወት ጋር ወደ ውጭ መሄድ የለብህም። በጭራሽ መሄድ የለብህም ይለኛል። ይህን ውሳኔ ተቀብዬ ለሕይወት ማሳወቅ ደግሞ ለእኔ ከሞት በላይ ያሳፍረኛል። ዝም ብላ ካየችኝ በኋላ ከእኔ ጋር መሄድ አትፈልግም አይደል አለችኝ። አይኖቿን እያየው አላውቅም ሕይወት አልኳት። አንገቴን ደፍቼ ስሜት ይገባኛል። ማራኪክ አንተ ጋር ምን ያክል ቦታ እንዳላት መገመት አይከብደኝም። ለመጀመሪያ ጊዜ ከንፈሯን የሳምካት ልጅ፣ ለመጀመሪያ ጊዜ ፊልም ላይ የምታውቀውን የፍቅር ሕይወት በእውን ያሳየች ሴት፣ በፍቅርም ለሁለት ዓመታት ርቀት ሳይበግራችሁ በስልክ ብቻ እያወራችሁ ያልተለያያችሁ ጥንዶች፣ በስልክም ከአምስት ሺህ በላይ መልእክት የተጻጻፋችሁ፣ በየሳምንቱም ተደዋውላችሁ የምታወቁ፣ በመሃላችሁ በተፈጠረ አለመነጋገር ምክንያት ብቻ ለወራት ሳታወሩ ብትቀሩ፣ በስተ መጨረሻ ግን ረሳኛለች ብለክ የደመደምከው ነገር በተቃራኒ ከልብ ከማንም በላይ የምትወዳትን ፍቅርን ልረሳ አልቻልኩም ስትልክ ምን እንደሚሰማ አውቃለሁ። አንተ ለእሷ ያለ ስሜት እኔ ለአንተ ያለኝ ስሜት ስለሆነ በደንብ ይገባኛል። ሲጀምርም አባቴ ከእኛ ጋር ሂድ ማለት አልነበረበትም። እኔ እኮ በጣም ደህና ነኝ። አንተን ባጣ ራሴን የማጠፋ መስሏቸው ነው
በፍጹም እንደዛ አላደረ አለችኝና እስኪ ጨንቀኝ ድረስ ጥብቅ አርጋ አቀፈች። ጉንጬንም ስማኝ በቆንኩበት ትታኝ ወደ በሩ ሄደች። በሩ ጋር ስደርስ ዞር በላየች፣ ፊቷ በእንባ ተሸፍኗል። ልቤን ስትበላኝ ወደ እሷ ሄጄ ላቅፋት ስል ወደ ውስጥ ገብታ በሩን ዘጋችሁ። እኔም ሰፈራቸውን ለቅቄ ወደ ድሬዳዋ ዩኒቨርሲቲ አመራው። መልእክቱ በተላከልኝ ስልክ ላይ ደወልኩ፣ ነገር ግን ቴሌ አሁን ማግኘት አይችሉም አለች። እስከምተኛበት ሰዓት ድረስ ደጋግሜ ብደውልም ሊሰራልኝ አልቻለም። ምን እየተካሄደ ነው? መልእክት ልኮ ስልክ ማጥፋት ምን የሚሉት ጉድ ነው? ጠዋት እንደተለመደው ወደ ክፍሌ ሄጄ እስከ ምሳ ሰዓት ተማረ። ቶኒ ምሳ በልተን ወደ ዶርም ገባው። ቴሌግራም መጠቀም በጣም ስለምወድ ስልኬን አወጣውና ገባው። ትናንት በተላከልኝ መልሼ ስደውል እምቢ ባለኝ ስልክ ቁጥር አዲስ መልእክት ተላከልኝ። እንዴት ነኝ ጌታ? በመጀመሪያ የሚያናድድ ነገር አድርጌ ከሆነ በጣም ይቅርታ። ትናንት ያንን መልእክት እኔ ነኝ አዲስ ሲም ካርድ አውጥቼ ላኩል። ሁለት ልብ ሆነ ሳይክ በመሃል ተጨነኩና እንዲቆርጥል ብዬ እንደዛ አደረው። ስለ ፍቅር ካንተ አንድ የተማርኩት ትልቅ ነገር ቢኖር ራስ ወዳድ መሆን የለብን የሚለውን ነው። እኔም ራስ ወዳድ መሆን አልፈለም። ከእኔ ይልቅ ለማራኪክ የበለጠ ስሜት እንዳለ በትንሹም ቢሆን አውቅ ነበር። ትናንት ግን ሙሉ በሙሉ አረጋገጥክ። መልእክቱንም እኛው ቤት እያለ ልልክል የፈለግኩት ፊት ላይ ምንም አይነት ስሜት እንደሚፈጠር ለማየት ነበር። ደግሞም አየሁት። አውቃለሁ ምናልባት አንተ ትናንት ስትመጣ ከእናንተ ጋር እሄዳለሁ ልትለን ይሆናል። እንደዛ የምታደርገው ደግሞ የማራኪክ ፍቅር ሳይወጣልህ ለእኔ ስትል ብቻ እንደሆነ ግልጽ ነው። ይህ ደግሞ የእኔን ራስ ወዳድነት አጉልቶ ያሳያል። አንተ በሕይወቴ ከመጣ ጀምሮ እንደ አዲስ መኖር ጀመርኩኝ። ብዙ ነገር አደረግክልኝ። አንተ ያደረግክልኝ ነገር ለአንተ ምንም መስሎ ሊታይ ይችላል፣ ለእኔ ግን ብዙ ነገር ነው። ብቻዬን ነበርኩኝ፣ ያውም እስር ቤት ውስጥ። አንተ ግን መተፈታኝ ፈተኝም ዝም አላልክኝም። ዓለሜን አሳየኝ። በአንድ ቤት ውስጥ ለአራት ዓመታት ተዘግቶብኝ በፊልም በመጽሐፍና በሙዚቃ የማውቀውን ዓለም እጄን ይዘኝ አሳየኝ። በልብ ወለል ላይ የምመኘውን ገጸ ባሪ አላበስከኝ። እናቴ ሰጥታኝ ሰዎች የነጠቁኝን ሕይወት መልሰ ሰጠኝ። ታውቃለህ፣ ከአንተ ጋር ያሳለፍኳት እያንዳንዷ ቅጽበት አሁንም ድረስ ፊቴ ላይ እየተመላለሱ እንደ አዲስ ነፍሴን ወደ ሰማይ ይልኳታል። ልለይህ መቼም አልፈልግም ነበር። ይህ ግን ሊሆን አይችልም። ከዚህ በኋላ እንደ በፊቱ ልጫን አልፈልግም። እኔ አንተ ብሆንም አንተ ግን እኔ አይደለም። በግድ ደግሞ የኔ ላደርግ አልችልም። ምናልባት የፈጣሪ ሥራ አይታወቅምና ወደፊት አንድ ቀን አንተን ለኔ ካለ ተመልሰን ልንገናኝ እንችላለን። ይህ ደግሞ የእኔ ወደፊቱ ብቸኛው ምኞቴ ነው። አሁን ስለ እኔ ቅርና ካንተ አንድ የምፈልገው ነገር አለ። ማራኪን በጣም ተወዳታለ። እሷ እንደ ቀድሞ ለመመለስ ደግሞ የሚቻልን ማድረግ አለብ። ለፍቅር የሚከፈለውን ማንኛውም መስዋዕትነት ከፍለ የራስ እንድታደርጋት እፈልጋለሁ። ይህን ካደረግ ሌላ ሁሉ ትርፍ ነው። ከዚህ ውጭ ግን ከሶስት ዓመታት በኋላ ወደ ኢትዮጵያ ተመልሼ እመጣለሁ። ያኔ ግን ብቻህን ሆነ ካገኘው የእናቴን ቀን ይስጠኝ
አለቀም። ድል ባለ ሰርግ አግብቼ የራሴ ያደርጋለሁ። እስከዚያው ግን ፈጣሪ ጠብቅ። መልሽ እስካገኘ በጣም ትናፍቀኛለህ ንጌታ። ይላል መልእክቱ። ባለውበት ደንዝዤ ቀረው። እንደምንም ወደ ራሴ ተመለስኩና ከደሩ ሞጥቼ ወደ ነዮት ቤት በረርኩ። ቤታቸው በር ላይ ስደርስ ግን ያጋጠመኝ ህይወትን ለማግኘት ተስፋ አስቆራጭ የሆነ ነገር ነው። ቤታቸው ላይ በትልቁ በፖስተር ተደርጎና በር ላይ ደግሞ ወረቀት ላይ ማስታወቂያ ተጽፎ ተለጥፏል። የሚሸጥ የሚል በሶስት ቋንቋ የተጻፈ ነው። ከስር ደግሞ በስልክ ቁጥር ተጽፎበታል። ይሄ ማለት እነዮት ቤቱን ለቀው ወጥቷል ማለት። ምናልባት ካሉ ብዬ በሩን በደንብ አንኳኳው፣ ግን ሰሚ የለም። የህይወት ስልክ ላይ ደወል፣ ጭራሹን አይሰራም። ተስፋ በቆረጠ አንጀቴ ወደ መጣሁበት ልመለስ አንድ እርምጃ ሳነሳ ከበራቸው ስር የሆነ ፖስታ አየውኝና ዝቅ ብዬ አነሳሁት። ገና ስከፍተው የህይወት እንደሆነ በእጅ ጽሑፉ አወቅኩኝ። እዚህ እንደምትመጣ ስላወቅኩኝ ነው ይህንን ደብዳቤ ጻፍኩልህ። አየህ፣ አንተ አሁንም ድረስ ሁለት ልብ እንደሆንክ ነው። ትናንት እንደ ማራኪ ሆኜ መልእክት ስልክልህ ወዲያውኑ ፊት ተቀያይሮ አባቴ ጋር ጥለኝ ሄድ። አሁን ደግሞ መልእክቱ የተላከል ከማራኪክ እንዳልሆን ስትረዳ ወደ እኔ ሮጠ መጣ። እየወቀስኩ አይደለም፣ ራስን በደንብ እንድታዳምጥበት ስለፈለግኩኝ ነው። አንተ በሁለት ሰዎች መካከል ቆመህ ልብህ እንደ ፔንዱለም ወደዛ ወደዚህ እያለብን፣ ይህ ደግሞ ለአንተም ጥሩ አይደለም። መወሰን አለብን፣ መቁረጥ አለብን። ለዛ ደግሞ ጊዜው አሁን ነው። ማንንም ጣልቃ ሳታስገባ ከራስ ጋር የራስ የሆነ ንግግር አድርግ። አንድ ጊዜ ብቻ ሳይሆን 101 ጊዜ አስብ። ሁሉንም መርምር፣ የሚበጀውን ደግሞ ምረጥ። ያኔ ያንተ ብቻ ሳይሆን የብዙ ሰው ልብ ያርፋል። በዚህ ምድር ላይ ከአስከፊ በሽታዎች ሁሉ የላቀ ህመም ቁርጡን ሳያውቁ ዝም ብሎ በተስፋ መቀመጥ ነው። አገኘው ይሁን አጣው ይሁን የኔ ይሁን ወይስ የሌላ እያሉ ቀን ከሌሊት ያለ ረፍት ማሰብና መጨነቅ የህመሞች ሁሉ አስከፊው ህመም ነው። እኔ ደግሞ የዚህ በሽታ ተጠቂ መሆን አልፈልግም። ወይ አንተ ብቻ ማሰብ ወይም ደግሞ አንተን እስከነ መፈጠር መርሳት ይኖርብኛል። ይህን ደግሞ ለማድረግ የአንተን እርዳታ ያስፈልገኛል። አንተ በእኔ ላይ ያለ ተስፋና ለእኔ ያለ ፍቅር ለውሳኔ ይረዳኛል። ለዚሁ መልስ ደግሞ ከመሄዴ በፊት አንድ ድል ሰጥና ለመጨረሻ ጊዜ እንድንገናኝ አደርጋለሁ። የማገኝህ የአንተን የመጨረሻ ውሳኔ ለማወቅ ብቻ ነው። ያንቺ ነኝ ወይም ያንቺ አይደለሁም የሚለውን እንድታሳውቀኝ ብቻ። ይህን ለማድረግ ደግሞ ግዴታ ቃል ማውጣት አይጠበቅብም። ሰኞ 8 ሰዓት ላይ ድሬዳዋ ራስ ሆቴል እጠብቃለሁ። በቦታው ላይ በሰዓቱ ከተገኘህ ከኔ ጋር ለመሆን ፈቃደኛ እንደሆንክ እቆጥረዋለሁ። ከኔ ጋር ለመሆን ካልፈለግ ግን ወደ ቦታው መምጣት ራሱ አይጠበቅብም። ለብዙ ደቂቃ የሚጠብቅ እንዳይመስል ባልኩበት ቦታና ጊዜ በተስፋ እጠብቃለሁ። እስከዚያው ግን
በአካልም ሆነ በስልክ መገናኘት የለብን። ከሁሉም ነገር ተገለና ብቻን ሆነ በንጹህ ሊናና ልብ በደንብ አስበበት ላንተም የሚበጀውን ውሳኔ ትወስናለህ ብዬ አስባለሁ። ስለ ሁኔታው አባዬ ምንም አያውቅም። ይህንን የማደርገው ከሱ ተደብቄ ነው። ስላንተ ሁሉንም ነገር ነግሬው በጣም ተናዷል። ፍቅረኛ እንዳለች ሲሰማ ፊቱ እንዴት እንደተለዋወጠ ብታየው አታውቀውም። ካሁን በኋላ እንዳገኘህ እንደማልፈልግም ነግሮኛል። እንደምንገናኝ ካወቀ ምን እንደሚያደርግ አላውቅም። ለማንኛውም ራስን ጠብቅ። እስከዚያው ግን ህይወት ስልክ ቁጥሩ ከጠቀመኝ ብዬ ቤታቸው ላይ የተለጠፈውን ማስታወቂያ በስልኬ ፎቶ አነሳሁትና ወደ ድሬዳዋ ዩኒቨርሲቲ ተመለሱ። 10 ሰዓት ላይ ክላስ ነበረኝና በፍጥነት ቁና ቁና እየተነፈስኩኝ ክፍላችን ደረስኩኝ። 20 ደቂቃ አርፍጃለሁ። ሆኖም ግን አስተማሪው ተንበርከክ ሳይለኝ ያስገባኝ የማሽን ኤሌመንት መምህራችን እንዳዩ ዜጋ ነው። ያው የእሱ ትምህርት ትርጉም በስለሺ እስኪመጣልን ድረስ ምንም እየገባን አይደለም። ድንጋዩ ማን ነው እንዳትሉኝ እንጂ ድንጋይ ላይ ውሃ እያፈሰሰ ነው ብል ማጋነን አይሆንብኝም። ሰውየው ከሚያወራቸው ነገሮች አንዲት እንኳን አትሰማ። ከእሱ እንግሊዝኛ ይልቅ የሻሩካን ህንድኛ በስንት ጣዕሙ። ደግሞ መሸክሸክ አይደክመውም። 1 ሰዓት ባልሞላ ጊዜ ውስጥ 5 ጊዜ ብላክቦርድ እያጠፋ እየጻፈ እኛንም የዓለማችን ደራሲ አድርጎናል። እኔ ለ7ቱም ትምህርቶች ትበቃለች ብዬ የገዛዋትን አንዷን ባለ 50 ወረቀት ደብተር እሱ በአንደኛው ቀኑ ነበር ብቻውን መሃል ላይ ያደረሳት። ኤኒዌይስ ግን ከህንድ የሚመጡት አስተማሪዎች ይህን ሁሉ ኪሎ ሜትር አቋርጠው የሚመጡበት ምክንያት አይገባኝም። ሀገር ውስጥ አስተማሪ ጠፍቶ ነው እንዳልል ስንቱ ተመርቆ ስራ ጠፍቶ እቤት ውስጥ ተጎልቷል። የማስተማር ብቃት ፈልገውም ከሆነ የእኛዎቹን የሚበልጡበት አንድም የተለየ ብቃታቸው አይታየኝም። እንግሊዝኛቸው ግራ ይሆነ ከእኛ ጋር መማር ማስተማሩ ላይ በቋንቋ ካልተግባባን ምኑን ተማረ? በቋንቋም ብንግባባ ደግሞ የትምህርት አሰጣጣቸው የሕፃን ጨዋታ ነው። ሰሌዳው ላይ የሀገር ኖት ይጽፉና እሱን መልሶ ያነቡልናል። አለቀ ደቀቀ። እኛ ማንበብ ከብዶን ነው እንዴ መጣ ነው። እንዳልኩትም ራጅኩማር ሰሌዳው ላይ ሸከቸከውን አንብቦልን መጨረሻ ላይ ኪዩዝ ፈተነ። ከፈለጋችሁ ከደብተር ላይ ስሩ ሲለን፣ እኔ ደግሞ የትልቅ ሰው ምክር አይናቅም ብዬ እሱ እንዳለን ከደብተር ላይ ኮፒ ፔስት አደረግኩት። ድፍን ምስር ሳልበላ የደፈንኩት የመጀመሪያ ፈተና ሆኖም በዩኔስኮ ላይ ተመዝግቦልኛል። በጣም ደክሞኝ ስለነበር ከክላስ መልስ ወደ ዶርም ገባሁ። እንዲህ ደክሞኝ እያለም ግን የያዘኝ ሱስ ሊያሰኘኝ አልቻለም። ሃይስኩል እያለሁ በጣም ሱሰኛ ነበር። ቤተሰብ እንኳን እስኪማረርብኝ ድረስ የጦፈ ሱስ ውስጥ ገብቼ ነበር።
የት ያስኩስት ዘጠነኛ ክፍል ይያለው ነው ያለሱ አይሁንልኝምና ቤተሰቦቼ በጣም ስለሚያዝኑብኝ ከነሱ ተደብቄ እጣቀም ነበር ለሱስ የሚሆን ገዘብ አላጣ ያለኝን ብር በሙሉ እሱ ላይ ነበር የማጠፋው እንደምንም እየቆጠብኩ ቢሆን ከወሮሮ ያርሰኛል ካምፓስ ገባ ደግሞ እሱኛው ሱስትቼ ሌላ ሱስ ወደኩ ይሄ ደግሞ ጭራሽ ከድሮ ሱሴ ባሰው ነበር ስራዬ ሁሉ እሱ ብቻ ነው ማጥናት መማር ምናምን የለም ሙሉ ሰዓቴን እሱ ላይ ነው የማሳልፈው ዛሬ ግን ለመተው አስቤያለሁ ከቻልኩ እስከነ ጭራሹ ላለመጠቀም ካልሆነም በየቀኑ ላለመጠቀም ወስኛለሁ ብዙ መጎዳትን እንጂ ጥቅምን አላገኘሁበት ያተረፍኩበት ነገር ቢኖር ገንዘቤን ለቴሌ መገበር ብቻ ነው ዘጠነኛ ክፍል ያለው ጀመረኝ የፌስቡክ ሱሴ ካምፓስ ገባ ወደ ቴሌግራም ተቀይሮ ይኸው አይኔ እስኪጠፋ ድረስ ስበላ ስጠጣ ስማር ስሄድ ስቀመጥ ስተኛ ብቻ ምን አለፋችሁ 24 ሰዓት ከስልኬ ጋር እንደተቃቀፍኩ ነው የምውለው የሰው ልጅ ብዙ አስደናቂ ነገሮች ፈጥሯል ለኔ ግን እስካሁን ድረስ ወደር ያልተገኘለት የትኛው ፈጠራ የማይተካከለው ነገር ቢኖር መተኛት ነው እዚህ ጋር አንድ ጊዜ ተረጋጋውና ሌላ ዓለም ውስጥ ሳትገቡ በፊት ነገሩን ላስረዳችሁ መተኛት የሚለው ቃል ተኛ ደቀሰ ወገቡን ፈተሸ አንሶላው ገባ አሸለበና ከመሳሰሉ የውጣ ሲሆን መተኛት በሶስት ይከፈላል አንደኛው የህዝብና ቤት ቆጠራን ለማባዛት የሚተኛው መተኛት ምሳሌ ባልና ሚስት ሁለተኛው ፈጣሪ የማይወደውን እኛ ሰዎች ግን ደስ ብሎን የምንተኛው መተኛት ነው ምሳሌ ከጋብቻ በፊት ወንድና ሴት የሚተኙት ሶስተኛውና ወሳኙ መተኛት ብቻን በረዘክተ ለጥ የምትለው መተኛት ነው ምሳሌ ዛሬ ቀኑን ሙሉ ስተኛ ነው ያልኩት እናንተ ሸክማችሁ የከበደ ሁሉ ወደ አልጋ ሂዱ እሱም ያሳርፋችኋል የተባለ ይመስል ለምሳና ለራት ብቻ ነበር ከአልጋ ላይ ወረድኩት አልጋም ላይ ብውልም ግን ምንም አልተኛውም ማሰብ እንደገና ማሰብ ብዙ ካሰብኩኝ በኋላ የሆነ ነገር ትዝ ብሎኝ በራሴ ያፈርኩኝ ፍቅር ውር ያደርጋል የሚሉት ተረት በእኔ ላይ ሲደርስ አየሁኝ ቆይ ከኔውዝ ጋር ለመሄድ ሳስብ እንዴት ቤተሰቦቼን ዘነጋዋቸው ዝም ብዬ እንደበግ ለማንም ምኑንም ሳልተነፍስ እብስ ብዬ ልጠፋ ነበር እንዴ አባቷ እንኳን ይሁን የእኔን ስም ፕሮሰሱ ለማስገባት ብሎ ነው አስቀድመው ከመሄዳቸው በፊት የኔን ውሳኔ ለመስማት ይፈልጉት እኔስ ምን አስቤ ነው ኤኒዌይስ አሁን ግን ሜድ እንኳን ብፈልግ ሜድ የማልችልበት ሁኔታ ላይ ነው ያለሁት ይሄን ደግሞ ለዩት እንዳልነግራት ስልኳንና በሯን ዘግታብኛለች የማገኝህ አብረኝ እንደምትሄድ ከወሰንክ ብቻ ነው ብላኛለች ለዚህ ብዬ ከቀጠሮ የቦታ ከቀረው ለዘላለም ከዩት ጋር መቆራረጤ ነው በቦታው ላይ ተኝቼ ያለደም ካልኳስ ደግሞ ቅስሟን መስበር ይሆንብኛል ልክ በቀጠሮ ቦታው እንደተገኘው ስታይኝ በቃ አብሮን ሌድ ወስኖ ነው የመጣው ብላ በደስታ ታብዳለች እንደማልሄድ ነግሪያት ለምን እንደቀረው ቁጭ ብላ ምክንያቴን ሰማኛ አይመስለኝም ብሰማኝም ግን
ለመቅረት ምክንያት የሚደረድር ነው ይመስላል። ሁሌም ህይወት በኔ ላይ እንዲነች መምረጥ የማልችላቸው ሁለት ነገሮች ፈትፍታ ታቀርብልኛለች። እኔ ደግሞ የትኛው ሞግሩስ እንዳለብኝ አላውቅ። ለአንድ በሽታ ሁለት መድኃኒቶች ቀርበውልኝ የትኛውን እንደሞት ግራ ገብቶኛል። ሁለቱም እኔን የማዳን ትልቅ ኃይል አላቸው። ነገር ግን ሁለቱም በአንድ ላይ ወሰዱ። የግድ አንዱ መምረጥ ይኖርብኛል። የቀጠሮ ቀን ደረሰ። ህይወት 8 ሰዓት ላይ ድሪዶዋ ራስ ሆቴል ተጠብቃለሁ ባልች መሰረት ዛሬ በቦታው ላይ በተስፋ እንደምጠብቀኝ ያውቃለሁ። አሁን የቀረው የኔ ወስኖ መሄድ ወይም የኔ ጨክኖ መቅረት ብቻ ነው። ያም ቆንጆ ይም ቆንጆ ልብ ያላርፋለኝ ካንድ ጎጆ ከቶ አላርፋለኝ ካንድ ጎጆ ስቋጥር ስፈታ አሳስላስል አንዱን ይዤ አንዱን ስጥል ዞሬ ዞሬ ከሁለት ሰው መምረጥ አንዱን ተቸግር ያለው። ከቀጠሮ ቦታ በሰዓቱ ለመድረስ ስለፈለኩኝ 7 ሰዓት ላይ ከዶርም ወጥቼ በቶኒበር ለመውጣት ጉዞ ጀመርኩኝ። ቶኒበር ላይ ስደርስ ግን ጥበቃው ተመለስ አለኝ በንቀት አይነት ድምጽ። ደንግጬ ዞር ብያየሁትና ምን ነው ያጠፋሁት ነገር አለ እንዴ አልኩት በትትና። ይልብስ ክሉስ ትክክል አይደለም ሲለኝ በሆዴ ጌታ ሆይ ለምን ነው የለበስከው እንዳትለኝ ብቻ እያልኩኝ ዝቅ ብዬ ለበስኩትን ሾፍኩት። በቅርቡ የገዛሁት አዲሱና የምወደው ጅንስ ሱሪ ነው። ከላይም ቢሆን ካሉ ልብሶች ቆንጆ የሚለውን ሸሚዝ ነው የለበስኩት። ትንሽ እንደ መገረመን ኩኝና ልብሴ ምን ሆነ አልኩት በድጋሚ ትዕትና በሞሉ አነጋገር። አትስማም እንዴ የምትባለውን ሱሪክ እየተቀደደ ነው። በእንደዚህ አይነት ልብስ ደግሞ መውጣትም ሆነ መግባት አይቻልም። አዎ አይቻልም። ተግባባን። የተቀደደ ሱሪ እንደሆነ ስለማላውቅ በድጋሚ ዝቅ ብያየሁት። ሱሪው የተቀደደ ሳይሆን ትንሽ ጭረት ነገር ጉልበት ላይ አለው። ትንሽ ቦታ ብቻ ነው ክሮች የተፈቱት እንጂ ምንም የተጋነነ ነገር የለውም። እንደውም ከቅርብ እንጂ ከሩቅ መተልተሉ ራሱ አይታወቅ። በጥበቃ ሁኔታ በጣም ስለተገረምኩኝ አሬኒ ወንድም ብዙም እኮ አይደለም የተቀደደው። ደግሞም የሚቸኩልበት ቦታ ስላለኝ እንጂ ተመልሼ ቀይረው ነበር አልኩት። እሱ ግን ሊሰማኝ ነው። ጭራሽ ከተቀመጠበት ተነሱ። ለምንድን ነው ስራዬ ውስጥ ገብተህ የምትረብሸኝ? ተመለስ አልኩ አይደል እንዴ? ለምን አትመለስ? ተመለስ አለኝ። ሸሚዜን ጨምድዶ ይዞት ከዚህ በፊትም በተሰጣቸው ትንሹ ስልጣን ተማሪዎች ላይ የሚያደርሱትን አንዳንድ ያልተገባ ስራቸው ከዛሬው ጋር ተደምሮ በጣም ስላናደደኝ እመለሳለሁ ልቀቀኝ ወደዛ አልኩትና ወደ መጣውበት ልመለስል ግቢውን ከሚጠብቁት የመከላከያ ሰራዊት አባል አንዱ ናውደዚ አለኝ በኃይለኛ ድምጽ። ቆሌ ብቻ ሳይሆን ቆዳም ጭምር ነበር የተገፈፈው። አቤት የኔ ጌታ ምን አልከኝ እያልኩ ድምጹን ወደ ሰማውበት አቅጣጫ ሄጄ ፊት ለፊቱ ሹክክ ብዬ ቆምኩኝ። AK-4 የሚባለው መሳሪያ ይዟል። ፊቱ ጠቆር ብሎ የሚያስፈራ ሲሆን ቁመቱ ደግሞ ረዘም ያለ ነው። ፈራ ተባያልኩ ወደ ላይ ያየሁት። አቤት ምን ነበር አልኩት። ትንሽ የፌስ ሳቅ ሳቀብኝና ጥበቃው ምን እያልክ ነበር? ምን ትትል ነበር ጥበቃ አለኝ
በቶላ አገዳ አማርኛ ያው ምን መሰለ ቸኩዬ ስለነበር የምለው ነገር አላውቅም ነበር እና ካጠፋው በጣም ይቅርታ አልኩት በየማሉ ምራቅ ይዩአትኩኝ አዎ ስም በደንብ እናወራለን ና ና ና ና ተከተለኛው ብሎኝ ቶኒ አዲሱ በር ላይ ከተሰሩት ወደ አንደኛው ክፍል እየመራኝ ይዞ ገባ ሰዓቴን ሳየው 7 ሰዓት ከ1 ይላል በዚህ ምድር ላይ ከሁሉ በላይ ድንቅ የሚለኝ ነገር የሰዓቱ ጉዳይ ነው መሽ ነው የሚነጋው ይያልን ስንጨነቅ ከቆመበት ንቅንቅ አይልም ቀጠሮ ኖሮን ቦታው ላይ ለመድረስ ችግር ሲገጥመን ግን ሰዓቱ እንደ ሴኮንድ መሮጥ ይጀምራል የቶኒበር ገና ያላለቀና በመስራት ላይ ያለ ስለሆነ ክፍሉ ባዶና ቀለም እንኳን ገና ያልተቀባ በዛ ላይ ደግሞ መብራት ጭምር የሌለው ጨለማ ክፍል ነው በሩ ላይ የተሰሩት ክፍሎች ለጥበቆች ሻወር ልብስ መቀየሪያ መጸዳጃና ዕቃ ማስቀመጫ ይሆናሉ ተብለው የተሰሩ ቢሆንም ለኔ ግን በአሁን ሰዓት ከማዕከላዊ አሳንሼ የማላየው መሳሪያ ያዘው ሰውዬ ሰሚራ ትባላለች። በድሬዳዋ ዩኒቨርሲቲ የአንደኛ ዓመት ፋሽን ዲዛይን ተማሪ ናት። ቤተሰቦቿ ሙስሊም እሷ ደግሞ ኦርቶዶክስ ተዋህዶ ናት። በዚህ ጉዳይ ነበር በቴሌግራም የተዋወቅነው። ከሳምንት በኋላ ግቢውስ ሲቲ ዋፕ አካባቢ ከምሽቱ 3 ሰዓት ላይ ተቀጣጠርንና ተገናኘን። እያወራን እያለ ከጥቂት ደቂቃ በኋላ ሁለት ፌደራሎች አንደኛው መሳሪያው ሌላኛው ደግሞ የጎማ ገመድ ይዘው ወደኛ መጡ። ያለንበት ቦታና ሰዓት በትምህርት ቤቱ ህግ መሰረት ወንጀል አይደለም። ግቢ ውስጥ እስከ 4 ሰዓት ድረስ እንደፈለግን መንቀሳቀስ ይቻላል። ሲጀመር ያለንበት ቦታ ለመደበቂያነት የሚያመች ሳይሆን ለማንም ሰው የሚታይና ፊት ለፊት የሆነ ቦታ ነው። ፌደራሎቹ ኮስተር ብለው በጥያቄ ያፋጥጡን ጀመር። እዚህ ምን እየሰራችሁ ነው? ሲለን አንዱ ምንም ዝም ብለን እያወራን ነው አልኩት። አይዲ አዳንታ አለንና ሁለታችንም ሰጠነው። ትኩር ብሎ አየና ብሄር የሚለውን ፈልጎ አጣ መሰለኝ። ከት ነው መጣችሁት? መጣችሁት ከት ነው እስከ የመጣችሁት ነገር ብሎ የማይመለከተውን ጥያቄ ያቀረበልን። እኔ ከአዲስ አበባ ስለው ሰሚራ ደግሞ ከመቶ አለች። ሁለተኛው ፌደራል ወደ እኔ ተጠጋና በእርግጥ ጫናት ይመታል። ምን እንዳጠፋው ባይገባኝም ዋጥ አድርጌ ዝም አልኩ። ሰሚራ ግን በድንጋጤ ልትጮህ ብላ አፏን አፍና ያዘች። አንቺ አፍሽንድክ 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 ነገር ነገር አፍሽንድክ አላትና አንደኛው በጥፊ መታኝ። ጉልበታቸውና ስልጣናቸውን ሊያሳዩኝ ስለፈለጉ ሙኝነታቸው በልብ ያምቄ ተሸነፍኩላቸው። ባላጠፋነው ነገር ሁለታችንም እሺ በቃ አጥፍተናል ይቅርታ ይያልን መለመን ጀመርን። ጭራሽ ብሶባቸው በርግጬ መታኝ። ፌደራል ጸጉሬን ይዞኝ መሬት ላይ ጎተተኝ። አስቡት እንግዲህ ይህ ሁሉ የሆነ ያለው ድሬዳዋ ዩኒቨርሲቲ ግቢ ውስጥ ያውም በኤፍቢ ላይብረሪና በአይሲቲ ዋፕ ማል በሚገኘው ቦታ ላይ ሆነን። እንዳጋጣሚ ሆኖ ተማሪዎች በቦታ ላይ የሉም። ለነገሩ ቢኖሩም ከመሸሽ ውጪ ምን የሚረዱን ነገር የለም። ሰሚራ እያለቀሰች ነው። እኔ ደግሞ የፌደራሎች ጅልነት አናቴ ላይ ወጥቶ በብስጭት ለፈነዳ ነው።
እነሱ አቅማቸውን ያሳዩን እኛ ደግሞ ምንም አቅም እንደሌለን አክት ያደረግን ወደ 10 ደቂቃ ሆነን የመፍራት ስሜት አልተሰማኝ። እነሱ በዚህ ሰዓት ከኛ የሚፈልጉት ከነሱ በታች መሆናችን እንድናሳያቸው ስለሆነ እነሱ የሚሉንን ሁሉ አውልክናችሁ እኛ ነን ጥፋተኞች እያለን ህገ መንግስት እንጂ ህግ ሌላት ሀገር ትንሹም ትልቁም ባለው ትንሽ ስልጣን ፈጣሪ ካልሆንክ የሚባልበት ምድር በስተመጨረሻ ሄዱ ከዚህ አሉ። አይዲ ሳይመልሱል ለሱም ከደቂቃዎች በላይ የሚሆን ከስግደት ያልተናነሰ ለመን አቅርበን መለሱልን። እንዴት የፈቀዱልን በምን ምክንያት እንደሆነ ሳውግን በጣም አፈርኩኝ። እነሱ የሚፈልጉትን ቋንቋ ስንናገር ነበር ደንግጠው ይተው እስካሁን በእኛ ላይ ሲፈጽሙ የነበረው በሌላ ብሔር ላይ ያደረጉ ያሉ መስሏቸው ነበር። ግን በተቃራኒው የሁለታችንና የፌደራሎቹ መገኛ እነሱ በሚያስቡበት መንገድ ከአንድ ብሔር ነው። ደግነቱ እኔ እንደነሱ ብሔር አለመቁጠሬ ነበር። ፈልገን ባላገኘናቸው ነገር መኩራትም ማፈርም ጅልነት ነው። የዚች ቀን ትውስታ ቶኒ በር ጨለማ ክፍል ውስጥ ሆኜ ሳስብ ቆየውና አሁን ደግሞ ፊት ለፊቴ ቆመው መከላከያ ምን ያደርገኝውን እያልኩ ሳወጣ ሳወርድ ትርስ የሚል የሚያስፈራ ድምፅ ከጆሮዬ ገባ። ደንግጬ ቀጥ ብዬ ቆምኩኝ። ቁጭ ብዬ እንደነበረ ራሱ አላወቅኩም ነበር። የእጅ ባትሪ አበራና ፑሻፕ ስራ አለኝ። አንድ ሁለት መስሎኝ ዝቅ ብዬ ተፍ ተፍ ስል በግምት ከአርባ በላይ የሚሆን ሰርቼ እጄን ደክሞኝ ስንቀጠቀጥ አይቶኝ አዘንልኝ መሰለኝ በቃ ተነስ አለኝ። ደስ ብሎኝ ስነሳ አሁን ደግሞ ሲታብ ጀምር አለኝ። እንደዛው ከሀያ ደቂቃ በላይ ሲያፈጋኝ ከቆየ በኋላ ካሁን በኋላ እንደ ቅድሙ ትሆንና ነግሬሃለሁ ሂዳውን። ደስ ብሎኝ ወደ ቶኒ በር በፈገግታ ስሮጥ የቅድም ጥበቃ እየሳቀብኝ መጀመሪያ ሱሪውን ቀይረና የእጅ ሰዓቴን ሳይ 7:44 ይላል። ዶርም ደርሼ እስክመለስ 8 ሰዓት ይሆናል። ከአንድ ደቂቃ ውስጥ ደግሞ በአንድ ፕሌን ራሱ ድሬዳዋ ራሱ ሆቴል መድረስ አልችልም። ቢያንስ ከቶኒ እስከ ሆቴሉ ለመድረስ 20 ደቂቃ በላይ ይወስድብኛል። ጥበቃው እሺ ብሎ ቢለቀኝ ኖሮ 4 ደቂቃ ባረፍድ ነበር። አሁን ግን ተስፋ በቆረጠ መንፈስ ወደ ዶርም በሩጫ ተመልሼ ሱሪ ቀይሬ ተመለስኩኝና በባጃጅ ከቶኒ እሸት ከእሸት ሼል ተሳፍሬ ድሬዳዋ ራስ ሆቴል ፊት ለፊት ስወርድ 8 ሰዓት ካይሆን በበሩ ወደ ሆቴሉ ልገባ ስል የሆቴሉ ጥበቃ ትኩር ብሎኝ ካየኝ በኋላ ተስፋይነ ሲለኝ አዎ ነኝ እንካዬ ላንተ ነው ብሎኝ ሁለት የታጠፈ ወረቀት ሰጠኝ። ደቂቃ አላባከንኩ። የህይወት እጅ ጽሑፍ ነው። አንድ አረፍተ ነገር ብቻ ነው የተጻፈበት። እሱም እኔ በጣም ወዳለሁ የሚል ነው። ጥበቃውን የት እንደሄደች ስጠይቀው ከትንሽ ደቂቃ በፊት በዚህ በኩል በባጃጅ ሄደችው። ትንሽ ዘገየ እንጂ ትደርስባት ነበር። አይዞ ምንድን ነው የፈጠረ ነገር አለን ብሎኝ ወደ ከዚራ የሚወስደው መንገድ ጠቆመኝ። ጥበቃውን አመስግኜ ባጃጅ ውስጥ ገባውና ወደዚያው አመራው። ከዚራ ስወርድ ግን የት መሄድ እንዳለብኝ ዞሮብኝ ባለውበት ቦታ ቁጭ ብዬ ለማሰብ ሞከርኩኝ። ሳወጣ ሳወርድ በስተመጨረሻ አሪፍ ሐሳብ ጭንቅላቴ ውስጥ ብልጭ አለልኝ።
በደስታ ብድግ አልኩኝና ስልኬን ከኪሴ ውስጥ አውጥቼ የኔውት ቤት ላይ የተለጠፈውን የቤት ሽያጭ ማስታወቂያ ፎቶ አውጥቼ ስልኩ ላይ ደወልኩኝ። እድሜ ለቴክኖሎጂ እያልኩ የኔን ድምፅ ወደ ትልቅ ሰው የሚቀይረው ኦፕሽን ላይ ያደረግኩት። የውት አባት ስልኩን አነሱትና ማውራት ጀመርን። ቤታቸውን ለመግዛት እንደምፈልግና ከዛ በፊት ግን በአካል ቢቻል ዛሬኑ ተገናኝተን እንድናወራ ጠየኳቸው። የሜጃቸው ቀን እየደረሰ ስለሆነ መሰለኝ በደስታ ተስማሙ። በአቅራቢያቸው ወዳለው ቦታ መምጣት እንደምችል ስነግራቸው ከዚራ እንደሆነ ነገሩ። ቀለል ብዬ 10 ሰዓት ላይ ቀጠሮ ይዘን ስልኩን ዘጋሁት። የኔ ዓላማ እንዳልኩትም ቤታቸውን መግዛት አይደለም። የህይወት አባት በቀጠሮ ቦታ ላይ ሲገኙ እኔ ሰበብ ፈጥሬ እንደ ቀረው እነግራቸዋለሁ። ከዛን እሳቸው ደግሞ ተናደው ወደ ቤታቸው ሲመለሱ ከኋላቸው ተከትያቸው ቤታቸው የት እንደሆነ ማወቅ። ቤታቸውን ካወቅኩኝ ህይወትን በቀላሉ አገኘዋት ማለት አይደለም። ከአንድ ሰዓት በኋላ የቀጠሮ ሰዓት ስደርስ ከተባባልንበት ቦታ በቅርብ ርቀት ላይ ተደብቄ ውጭ አልኩኝ። የህይወት አባት ልክ በሰዓቱ ወደ ቦታው ከዚህ በፊት በማውቃት የቤት መኪና መጡ። በእቅዴ መሰረት ስልኬን አውጥቼ ለህይወት አባት ደወልኩኝ። አስቸኳይ ጉዳይ እንደገጠመኝና ለዛሬ እንደማይመቸኝ ስነግራቸው ይሁን የሚል ስመልስ ቢሰጡኝም በትንሹም ቢሆን ድምፃቸው ላይ የቅሬታ አይነት ሁኔታ ይሰማል። ስልኩን ዘጋውና ተነሳው ወደሚሄዱበት ቦታ ለመሄድ ከተቀመጥኩበት ቦታ ተነሳው። በመኪና ስለሆነ የሚሄዱት እንዳያመልጡኝና ለመከታተል እንዲያመቸኝ ያለችኝን 100 ብር ለባጃጅ ኮንትራት ከፍዬ የእግል ሾፌር ቀጥሬያለሁ። እና አሁን የውት አባት በራቫ ፎርፊት ለፊቴ፣ እኔ ደግሞ በባጃጅ ከኋላቸው ነኝ። መኪናቸውን ለጋር ጀመን ደፈር ወደሚወስደው መንገድ እየነዱት ይገኛሉ። ለጋር ከግቢ በጣም ስለሚርቅ ከእኔ ለመሸሽ ከሆነ ሰፈራቸው እዛ ሊሆን ይችላል አልኩኝ በልቤ። ብዙ ደቂቃ ከተጓዝን በኋላ የህይወት አባት የሆነ ቤት አጠገብ መኪናቸውን አቆሙና ክላክስ አደረጉ። እኔ ደግሞ ከባጃጁ ወርጄ በሆነ ግንብ ተከልዬ የሚያደርጉትን እያየሁ ነው። ብዙም ሳይቆዩ የቤቱ የውጭኛው በር ተከፈተና የሆነ ህፃን ልጅ እየሮጠ የመኪናውን በር ከፈተና ገባ። ከዛ መኪናዋ ወደ ውስጥ ገብታ ከፊት ለፊት የተሰወረች የሆነች ሴትም ውጩንም በሁለት አቅጣጫ ቃኘችውና በሩን ዘጋችው። እጋብዬ ቤቱን በደንብ አየሁት። ደስ የሚል የቤተሰብ አይነት ቤት ነው። ህይወት እንደነገረችኝ ከሆነ ምንም አይነት ዘመድና የሚያውቁት ሰው የለም። ታዲያ እነዚህን ሰዎች እነማን ናቸው? የህይወት አባትስ እዚህ ምን ሊሰሩ መጡ? ብዙ ጥያቄዎች በጭንቅላቴ ውስጥ ሲመላለሱ ከቆዩ በኋላ የህይወት ስልክ ደወልኩ። እንደተለመደው አይሰራም። ስለዚህ ያለኝ ብቸኛ አማራጭ የህይወት አባት ከመምሸቱ በፊት ከቤት ወጥተው ሌላ ቦታ የሚሄዱ ከሆነ ጠብቆ መከታተል፣ ካልወጡ ደግሞ ተስፋ ቆርጦ ወደ ግቢ መመለስ ነው። ከሰላሳ ደቂቃ በኋላ በሩ ሲከፈት ካለሁበት ደንግጬ ተነሳው። የቅድሟ መኪና ተመልሳ ወጣች። የህይወት አባት መኪናውን አቆሙትና ወርደው በሩ ፊት ለፊት የቆሙትን አንድ ሴትና ህፃን ለጥቂት ሴኮንድ ካወሩ በኋላ ግንባራቸውን ስመው ወደ መኪናው ተመለሱ። ምናልባት ከጠቀመኝ ብዬ ትንሽ ራቅ ቢልም በስልኬ ፎቶ አንስቻቸዋለሁ። ከዛን መኪናዋ እኛ ወዳለንበት መንገድ መምጣት ጀመረች። በፍጥነት ባጃጅ ውስጥ ገባውና ተደበቅኩኝ። ሲያልፈን እኛም በሹፌር አማካኝነት መከታተሉን ተያዝ ነው። ጭንቅላቴ ግን ያለ እረፍት ያሰላስላል። እነዚያ ሰዎች ማን ናቸው?
ወደ 35 አመት የሚሆና ሴትና አንድ ወንድ አራት አመት የሚጠጋ ጻልች በውስጤ ሚስቱና ልጅ ይሆኑ እንደላለው ግን ሳላረጋግጥ መፍረድም አልፈለኩ። ብዙ ደቂቃዎች ከሄድን በኋላ ወደ መጣንበት ወደ ከዚራ ተመልሰን የህይወት አባት አሁንም እንደ ቅድሙ የሆነ ቤት ፊት ለፊት መኪናቸውን አቆሙና ከጥቂት ሴኮንድ በኋላ የውጨኛው በር ተከፍቶ መኪናዋ ወደ ውስጥ ገባች። የድሬዳዋ ሰፈር አሰራር ደስ የሚለው መተጣጠፍ ስለሚበዛው ተደብቆ ለማየት በደንብ ያመቻል። መኪናዋ ከገባች በኋላ በሩ ላይ አንዲት ቆንጂዬ ሴት ልጅ ቆማ እንደ ቅድሟ ሴትዮ ግራና ቀኙን ስትቃኝ የልብ ምቴ ከዚህ በፊት ታይቶብኝ በማያውቅ ሁኔታ እንደ ፈረስ ይጋልብ ጀመር። በአካባቢው ከኛ ውጪ ማንም ስላልነበረ በሩን ወዲያ ዘጋችሁ። ልጅቷ ህይወት ናት። አዎ ህይወት። እኔም ባለባጃጁን ሸኘሁትና ወደ እነ ህይወት ቤት ጉዞ ጀመሩ። የእነ ህይወት በር ላይ ደርሼ የእጅ ሰዓቴን ሳይ ከምሽቱ 12 ሰዓት አልፏል። ሰማዩም እየጠቆረ ነው። እዚህ ከቆየው ደግሞ የድሬዳዋ ዩኒቨርሲቲ ግቢ በወቅታዊ ችግር ምክንያት በጊዜ ስለሚዘጋ ማደር ያጣለሁ። ሲጀመር እነ ህይወት ቤት ገብቼ ምን ልላቸው ነው? ለማንኛውም አሁን ቤታቸውን ስላወቅኩኝ የማደርገውን ሁሉ በደንብ አስቤበት ነገ ተመልሼ በመጣ ነው የሚሻለው ብዬ ወደ ግቢ ተመለስኩኝ። ደስ የሚለው ዛሬ ጠዋት ነበር የዘንድሮ በጀት ዓመት ክላስ እያጠናቀቅ ነው። ፋይናል ኤግዛም ከአስር ቀን በኋላ እንጀምራለን። መሽቶ ሲነጋ ቁጥር አንድ ዓላማ ያደረግኩት ትናንት የህይወት አባት መጀመሪያ ላይ ሄደበት ቤት መሄድ ነበርና ወደዛው መራው። ደብተርና ብዕር ይዤ በሩን አንኳኳው። ትናንት የህይወት አባት ስሟት የነበረችው ሴት ናት። ሰላምታ ተለዋውጠን ምን እንደምፈልግ ጠይቀች። እኔም የመመረቂያ ጽሑፌን ድሬዳዋ ላይ እየሰራው እንደሆነ ነገርኳትና አሁን ስላለንበት ሰፈር አመሰራረትና ለየት ያለ ታሪክ አወቀች እንድትነግረኝ ጠየቅኳት። የድሬ ሰው ደግም አይደል? እሷም የድሬ ፀሐይ እረፍት የላት መቼም፣ በር ላይ ከማቆም ወደ ውስጥ ብትገባ የተሻለ ይሆናል አለችኝና ወደ ቤታቸው ጋበዘችኝ። እኔም ሳላቅማማ ገባው። ሳሎናቸው ውስጥ ስዘልቅ የትናንቱ ህፃን ልጅ ቁጭ ብሎ ካርቱን ኔትወርክ እያየ ነበር። ቁጭ በላለችኝና ስለ ሀገሬ ብዙም አላውቅም ግን አባቶቻችን እንደነገሩን ከሆነ ብላ የሆነ ታሪክ ነገረች። የእኔ ፍላጎት እሱ ስላልሆነ ብዙም ትኩረት ሰጥቼ አላዳመጥኳት። አይኔ ቤት ውስጥ ያሉትን ነገሮች ሰርች እያደረገ እያለ አንድ ፎቶ ላይ ፍዝዝ ብዬ ቀረው። ሴትዮዋ፣ ህፃኑና የህይወት አባት በጣም የሚያምር የቤተሰብ ፎቶ ተነሳው ቁጭ ማፍጠጤ ታወቀኝ። ሴትዮዋ ምን ነው ፎቶ ላይ ፍዝዝክ ስትለኝ ነበር። አይ ምንም አልኳትና ቀጥዬ ወደ ጉዳዩ ለመግባት መንገድ ስለሆነኝ፣ ትዳራችሁ በጣም ያስቀናል፣ ስንት ጊዜያችሁ ነው ስላት፣ መጀመሪያ ግን ፎቶ ላይ ያለው ሰው ማን እንደሆነ አውቀዋል አለችኝ። ካልተሳሳትኩኝ ከንቲባው ናቸው አይደል አልኳት፣ እያወቅኩ እንዳላወቅኩ እየሆንኩ። አሁን ግን የስልጣን ዘመኑ ስላበቃ ከቦታው ላይ በዚህ ወር ለቋል። እና ፎቶ ላይ ትዳራቸው ያስቀናል አልከው፣ ባንተ እይታ ሊሆን ይችላል። እንዳልከውም ግን የእኛ ትዳር ያስቀናል፣ ብዙ መስዋዕትነት ተከፍሎበታልና። ከአራት ዓመታት በፊት በእኛ ምክንያት ምንም የማታውቅ የአንድ ፍሬ ልጅ ህይወት ሰዋን ብላ ትክዝ ስትል፣ ሁኔታው ይበልጡን አዋቅቶኝ ማለት ምን ተፈጠረ? ከእንቅልፍ እንደሚነቃ ሰው ብንን አለችና፣ ምንድን ነው የምቀባጥረው? ተወርሳው በቃ ዝም ብዬ ነው አለችኝ። መናገር የሌለባትን ነገር
እንደተናገረች በሚያሳውቅባት አነጋገር ጫን ብዬ ከጠየቅኳት ማንነቴ ላይ ችግር ስለሚያስከትል ተውኩትና እንዳይነቃብኝ ስለ ድሬዳዋ ጥቂት ጥያቄዎችን ጠይቄ አመስግኜ ለውጣ ስል ሴትዮዋ ሕፃኑን አቤል ቻዋትላችሁ ምግረው አለች። ሕፃኑም የእናቱን ቃል ተቀብሎ በሚያሳሳ ድምፅ ቻው ቻውቺ አለኝና ፈገግ ብዬ ወጣው። አንድ ነገር ግን ጥያቄ ሆኖብኛል። የልጁ ስም አቤል የህይወት ጓደኛ የነበረው በእሷ ፋንታ የተዋሰው ያ ምስኪኑ ልጅም ስሙ አቤል ነበር። ሴትዮዋ ካለችኝ ነገር ጋር ተደምሮ ሁሉም ነገር ዝብርቅርቅ አለብኝ። ከአራት ዓመት በፊት በእኛ ምክንያት ምንም የማታውቅ የአንድ ፍሬ ልጅ ብሰዋን ምን ማለቷ ነው? ሳስበው ሴትዮዋ ልትለኝ የነበረው ስለ ህይወት ሞት ነውና የህይወት አባት ሚስት ሆኖ እንዴት በህይወት ፋንታ አቤል መሞቱን እንዳላወቀች ገርሞኛል። የህይወት አባት ደግሞ ሆን ብሎ በህይወት ፋንታ የተገደለውን ልጅ ለማስታወስ አቤል የሚል ስም ለልጁ እንዳወጣም ይሰማኛል። ስገምት ሴትዮዋ ህይወትን በህይወት መኖር የምታውቀው ነገር የለም፣ ህይወትም እንደዛው። ስለዚህ ቤተሰብ ምንም መረጃ የላት። ይህንን ያክል ምን ቢፈጠር ነው ግን ከንቲባው በእነዚህ ሰዎች መሃል ድንበር ሰርቶ እንዳይተዋወቅ ያደረገው? መልሱንም ከራሱና ከፈጣሪ ውጭ ማንም ያውቅ። ለማንኛውም ሁሉም ነገር ለበጎ ነው በሚለው ቃል በማመኔ እያተረፍኩኝ ነው። ይህ አጋጣሚ ህይወት ትኩረት ሰጥታ እንድታዳምጠኝ ይረዳኛል። ላውራ አልፈልግም ብትል እንኳን የአባቷን ከሌላ ቤተሰብ ጋር ሲገናኝ የሚያሳይ ፎቶ ሳሳያት ደንግጣ ከእኔ ጋር መስማማቱ አይቀር። ከሴትዮዋ ቤት እንደወጣው ቅድሚያ ወደ ፎቶ ቤት ነበር የሄድኩት። 8 ሰዓት አካባቢ ወደ አዲሱ የኒዮት ቤት ሄጄ ትንፋሽን ሰበሰብኩና በራቸውን አንኳኳው። ብዙም ሳያስጠብቁኝ በሩ ተከፈተ። ህይወት ናት። ልክ እንዳየች ነበር ደንግጣ በሩን ባይል መልስ አይዘጋችው። በሩን ክፈሽና እናውራ ስላት ልሰማኝ ራሱ ፍቃደኛ ልትሆን አልቻለችም። እንባ በተናነቀው ድምፅ ጸባይ መቼም አይገባኝ፣ ምታል ስል ትሄዳለ፣ ሄዳል ስል ትመጣለ፣ ለምንድን ነው ግን የምታሰቃየኝ? እባክን እባክን ላይ አልፈልግም፣ ሂድልኝ ሂድልኝ አለች። በቃ ደጋግማ የምትለኝ ቃል ቢኖር ሂድልኝ የሚለው ብቻ ነው። እሺ በቃ ይቅርታ አልኳትና ፎቶ ቤት ሄጄ ከስልክ ላይ ያሳጠብኩትን የአባቷንና የሌላኛውን ቤተሰቡ ፎቶ በበሩ ስር ወርውሬላት ወደ ግቢ ለመመለስ መንገዴን ጀመርኩኝ። 10 እርምጃ ሳልራመድ ከኋላዬ እለኛ ትሄድ የሚል ከዚህ በፊት የማውቀው አሳዛኝ ድምፅ ከጆሮ የገባ። ዞር ስል ህይወት ናት። ቀጥ ብላ ቆማ ወድን እያየች ነው። በጣም ናፍቃኝ ስለነበር በሩጫ ተመልሼ እቅፌ ውስጥ አስገባኋት። ምን እየተሰማት እንደሆነ መገመት ቀላል ነው። ሁሉ ነገር የሆነው አባቷ እሷ ሳታውቅ ከአንዲት ሴትና ህፃን ልጅ ጋር እየተሳሳሙ የሚያሳይ ፎቶ ስታይ ልቧ እንደሚሰበር ግልጽ ነው። ቀና ብላ አየችኝና እነዚህ ሰዎች ማን ናቸው? ፎቶውን እስከየት አገኘ? አለች። ውስጥ ገብተን ብናወራ አባት ሲመጡብን ይሆን ወይስ እቤት ናቸው ስላት፣ በቅርብ ሳን ስለወጣ ቶሎ አይመጣም፣ ስለዚህ ወደ ውስጥ ብንገባ ይሻላል
ሲጀምር መምጣትም ይችላል ስለሁሉም ነገር ልጠይቀው ፈልጋለሁ አለችኝና ወደ አዲሱ ቤታቸው አብረን ገባን የማቀውንና ያየውቱን ሁሉ በቅደም ተከተል ስነግራት ስለ አባቷ የማታውቁ ነገር በመኖሩ በጣም ተገረመች። ኦይ እንዴት ይደብቀኛል? ሚስ ቢያገባ እኔ ለሱ የማልደሰት መስሎት ነው? ትላለች። አንዴ ወደዚህ ሌላ ጊዜ ደግሞ ወደዛ ሄደች። ያሳጠብኩትን ፎቶ ደግሞ ትኩር ብላ ያያየች። አንዴ ደግሞ ተቀመጥና ኦሽ በእኛ ምክንያት የአንዲት ፍሬ ልጅ ህይወት ሰዋን ማለት ምን ማለት ነው? ትልና ደግሞ ከተቀመጠችበት ተነሳ። በእኛ ምክንያት ካለች በሷና በአባቴ ምክንያት ማለቷ ነው? አለችና ትንሽ እንደማሰብላ የኔ ህይወት እንደዚህ መሆኑ ጉዳይ ላይ የአባቴ ምጃ አለበት ለማለት ፈልጋ ብቻ እንዳይሆን አለች። እኔ ላይ አፍጥጣ ለማረጋጋት ብዬ በቃ በቃ ተረጋጊ፣ ለጊዜው ስለምንም ነገር በእርግጠኝነት ስለማናውቅ ምንም ማድረግ አንችልም ስላት፣ የኔ ጌታ ለጊዜው ሆቴል ይዤ መረጋጋት ይኖርብኛል ብላኝ ነበር። እኔ ግን ለብቻዋ እንድትሆን ስላልፈለግኩኝ ከእሷ ጋር ተቀራራቢ መልክ ካላት የድሬዳዋ ዩኒቨርሲቲ ልጅ አይዲ ካርድ ለምኜ ወደ ግቢ ይዣት ገባሁ። በር ላይ መታወቂያውን ልብ ብሎ ስለማያዩት ማንም በማንም ሰው አይዲ መግባት ይቻላል። በሕይወቷ ለመጀመሪያ ጊዜ ወደ ዩኒቨርሲቲ ስትገባ ደንግጣ ነበር። እንደ ሃይስኩል ጠባብ አይደለም። በዛ ላይ ከ15,000 በላይ ተማሪዎች በአንድ ግቢ ስለሚኖሩ ብዛታቸው ትንሽ ግር ይላል። ሰዓቱም ወደ ምሽት እየተጠጋ በመሆኑ አብዛኛው ተማሪ ለእራት ከግቢ እየወጣ ነበር። ለተባበረች ልጅ አይዲ መልሼ እኛ እንደ ነገሩ ግቢ ውስጥ ካለው ላውንች እራት በልተን ከዚህ በፊት ብቼን አዘውትሬ የምቀመጥበት ከማራኬ ጋርም ስልክ የማወራበት የነበረው ቦታ ወሰድኳት። ቦታው ጨረቃን ወለል አድርጎ ከማሳየቱን በተጨማሪ ጭር ያለና ጸጥታ የሰፈነበት፣ በዛ ላይ ደግሞ ራስን ለማዳመጥ በጣም አመቺ ነው። ሳልማር ዩኒቨርሲቲ ገባ አይደል? አለችኝ ህይወት በተከፋ ድምፅ። እንዳይሰማት ብዬ እኛ ተምረን ይመስልሻል እንዴ እዚህ የደረስ ነው? ዩኒቨርሲቲ ከገባውስ 10% አይሆንም ተምሮና በራሱ ጥረት እዚህ የገባው። አብዛኛው ኮርጆ፣ አንዳንዱ ደግሞ ሳያስበው ነው ራሱን እዚህ ቦታ ላይ ያገኘው። ዞረሽ ብትጠይቂያቸው እኔ ለቤተሰቦቼ ብዬ ነው የምማረው፣ እኔ ላይፉን ለማየት ነው የመጣሁት፣ እኔ ከፋሚሊ ርቄ ነፃነቴን ለማግኘት ነው የመጣሁት ወዘተ ይሉሻል። አላማ አለኝ፣ ትምህርቴን ጠንክሬ ጨርሼ ለአገሬና ለወገኔ እንደዚህ ላደርግ ነው የመጣሁት የሚልሽ በጣት የሚቆጠሩ ልጆች ብቻ ናቸው። ታዲያ አንቺስ እንደዚህ አይነት ሁኔታ ውስጥ ባለመግባትሽ ማመስገን እንጂ ማማረር ነበረብሽ አልኳት። ደግሞም የምሬን ነው፣ የከሰረ ትውልድ ይዛ ትርፍ ለማግኘት የምትሯሯጥ አገር ላይ ነን። ይህንን ትውልድ ለማስተማር ያለብን ፊዚክስ፣ ኬሚስትሪ፣ ባዮሎጂ ሳይሆን ትምህርት ምን እንደሆነ ምን ምን ጥቅም እንዳለው በወሬ ብቻ ሳይሆን በተግባር ጭምር ማሳየት አለብን። ከሁሉ ነገር መቅደም ያለበት ለትምህርት ያለን ፍቅርና ፍላጎት ነው። እሱ ላይ ከተሰራ ሌላ ሁሉ በራሱ ጊዜ ይመጣል። ይህ ትውልድ ትምህርት የሚለውን ቃል ራሱ መስማት አይፈልግም። በቃ ከሰይጣን በላይ ጠልቶታል።
ስለዚህ የጠላውን ነገር በግድ ተማርከ ምንለው ለምን እንደጠላ መርመረን ምን ብናደርግ ደግሞ መውደድ እንደምንችል አስበን ወደ ቀልቡ መመለስ ይችላል ይሆናል። እንዲሁ ስለ ዩኒቨርሲቲ ያወራን ይያለ አንድ ሰዓት ተኩል ላይ የውታ አባቴ ቤት ገብተው አጧት መሰለኝ ስልኳ ላይ ደወሉ። አንስተው እንድሰማቸው ነው መሰለኝ ለአውዲ ስፒከር ላይ አደረገችው። ይኒውት የት ይድሽ ነው ከቤት አጣውሽኮ ሲሏት ባሊንና ልጄን አይቼ ለመመለስ ብዬ ነው አለቻቸው ፈርጥመ ብላ። ስለምን ባልና ልጅ ነው የምታወሩ ልጄ? ስለምን ባልና ሚስት አሏት መልሰው። ህይወትም ትንሽ የፊት ሳቅ እንደ መሳቅ አለችና ለካ ነገርኩ ባል አለኝ እኮ ለዛውም አንድ ቆንጆዬ ህፃን ልጅ ከሶስት ዓመት በፊት ወልደናል አለቻቸው። ምንም መልስ የለም ጸጥ ሴኮንድ ይቆጥራል። አሁንም ግን ምንም አይነት መልስ ከህይወት አባት አልመጣም። ህይወት ዝምታው ሲበዛባት አየህ ምንም መልስ የለም። ኦይ ግን እስከ መቼ ነበር እኔን ለመደበቅ ያስብከው? እስከ ዘላለም ንገረኛ። ለማንኛውም ከኔ ጋር ከምታሳልፈው ቅዳሜና እሁድ ይልቅ ከነሱ ጋር የምታሳልፋቸው አምስት ቀናት የተሻሉ ስለሆኑ እነሱ ይሻሏል። ኦይ ግን ልጅ አለኝ ሚስት አለኝ ብትል የምቃወም መስሎ ነበር? የኔ ልጅ እቤት ተመለሽና እናውራ ብለው ይማጽኗት ጀመር። ሶስት ዓመት ሙሉ እኮ ቤት ነበር ያን ቤት ነበር። ለማንኛውም አትፈልገኝ የተሻለ ቦታ ላይ ነው ያለሁት። መገናኘት ሲያስፈልገን እራሴ ቤት እመጣለሁ ብላ ስልኩን ዘጋችሁ። ምንድን ነው ሰው ሁሉ ነጫጭ ክንፍ አብቅሎ መልአክ የመሰለው? እንዴት ነው ሰማዩ እንዲህ ተጠቅልሎ በእጅ የሚይዘው ማረብ ያከለው? ኧረ ምን ተአምር ነው መሬት መዞር ትታ በእፎይታ ያቆማት? ምንድን ነው ጨረቃን ከሰማይ አውርዶ ምድር ያሳረፋት እያልኩ አስባለሁ። ደግሞም አላቆም መልሼ መላልሼ አሁንም አስባለሁ። ማን ነው በመንገዴ ሳልፍ እልል የሚለው አበባ ንስንሶ? ማንስ ነው ግማሽ ልቤን ሸርፎ የወሰደው በትልቁ ቆርሳ? መንገደኛ ሁሉ የተከፋ ፊቱን በማን ተነጠቀ? ከጨፍጋጋ ፊት ላይ እንዲህ ያለ ብርሃን እንዴት ፈነጠቀ? ሚሊዮን ሕፃናት ከልብ በሚነሳ ስርቅርቅ ድምፃቸው የት ቢዘምሩ ነው ልብ የሚሰማቸው? እኮ በምን ምክንያት ይህ ሁሉ ተቀየረ? ያን ነበረ ወደ ነበረ እንዴት ተመለሰ? እያልኩ አስባለሁ። አሁንም አስባለሁ። ምንድን ነው እንደዚህ ፊቴን በብርሃን ከንፈሬን በውብ ሳቅ የሚያጥለቀልቀው? እንዴትስ ነው ከልቤ ኮለል ያለ ሰላም በጧት የሚፈልቀው? የጠሉኙን ሁሉ ድንገት መውደዴ፣ መሬቱን ለቅቄ አየር ላይ መንጎዴ ምንድን ነው ሚስጥሩ? ቆይ ውስጥ የምነካው ዓለም እንዲጠቦ እርምጃ የሚለካው ውቅያኖስ በእፍኝ ተጨልፎ የሚደርቅ ተራራው በክንዴ ተጎሹም የሚደቅ ኧረ ምን ተአምር ነው እያልኩ አስባለሁ። እኔ ደግሞ በሳቢስቲን ሳንቲም ኪሴ ሳይጨምር አመት የለበስኩትን ልብሴ ሳይቀየር የዘውትር ጉርሴ ጣሙ ሳይነካ እኔነት እኔ ውስጤ ተቀይሮ አለካ? እኮ በምን ምክንያት እኔ ተቀየርኩኝ? እንዴት እኔ ነኝ ስል እኔ ሌላ ሆንኩኝ እያልኩ አስባል። ለካስ ከሕይወት ጋር ስለሆንኩኝ ነው። ያውም ከአባቷ ተለይታ ከድሮዋ ለቃ ከዩኒቨርሲቲው የዚህን ዓመት ትምህርት ጨርሼ ስመለስ
አብራኝ ወደ ትውልድ ቦታዬ ወደ ሙገር መጣ። አሜሪካ እንደማትሄድ ለአባቷ ሳውቃ በሰላምና በእንባ ተለያይተዋል። አባቷም ከሚስቱና ከህፃኑ ልጅ ጋር ወደ አሜሪካ በሯል። ሰኔ 13 እስከ 1 ፋይናል ፈተና ተፈትነን ስንጨርስ ከመሄዳቸው በፊት አባቷን አግኝቼ አናግሬያቸው ነበር። ስለ ሁሉም ነገር እንዲህ ብለው ነገሩኝ። ከአራት ዓመት በፊት ወደ ሥልጣን እንደመጣሁ አካባቢው በሥራ ላይ አንዲት ሴትን ተዋወቅኩኝ። በድሬዳዋ የሴቶች ሕፃናትና ጉዳይ ሚኒስትር ናት። ሁለታችን አንድ የሚያመሳስልን ነገር ነው። እሷ ባሏን እኔ ደግሞ ሚስቴን በሞት አጣን። በጥቂት ጊዜያት ውስጥ ውስጤን ሰርስራ ገባች። በሥራና በኑሮ የጭምር ገብታ ታግዘኝና ትርዳኝም ጀመር። በዚህ መሃል ላይ አንድ ችግር ነው። እሱም በዙሪያችን ያሉ ሰዎች በእኛ ሥራና ግንኙነት አለመደሰት ነው። የሚገርምህ ሁሉም በአንድነት ይችን ምስኪን ከተማ ለራሳቸው ጥቅም ለማዋል ሲስማሙ እሷ ብቻ ነበረች ከጎኔ ነበረችው። ድሬዳዋ ከተማ በሁለት ክልል መሃል ያለች በመሆኗ በየአራት ዓመቱ በባለሥልጣኑ አንዴ ከኦሮሚያ ከአራት ዓመት በኋላ ደግሞ ከሶማሌ ክልል እያለ ተራ በተራ አራት ዓመት እየጠበቀ ስለሚፈራረቅ ሁሉም ባለሥልጣናት ሐሳባቸው ድሬን ማልማት ሳይሆን ራሳቸውን ማልማት ነው። እኔ ደግሞ ከንቲባ የሆንኩበት ዋነኛው ምክንያት ይህንኑ ሥርዓት ለማጥፋት ነው። ከዛ በኋላ ያለው ታሪክ ሕይወት እንደነገረችን የእኛን መንገድ የማይከተሉ ሰዎች በበቀል ተነሳስተው ልጄን ለመግደል ብለው አቤልን ቀጠፉ። እናም ወጣት ተስፋዬ፣ ባለፈው ተከትለኝ ያየሃት ሴት በዛ አስቸጋሪ ጊዜ ከጎን የነበረች ጀግና ሴት ናት። በዛ ወቅት የፍቅር ግንኙነት ልጅ ጸነሰችልኝና ተወለደ። ይህን ሁሉ ታሪክ ደግሞ ለልጄ በጊዜው እንዳነግራት ለራሷ በጣም መጥፎ ሁኔታ ውስጥ ነበር። እንዴት ልጄ ላይ የመግደል ሙከራ ተደርጎ በጣም የምትወደው ጓደኛዋ ሞቱ? ስለ ራሴ ደስታና ሐሴት ነግራታል። ምን አይነት ስቃይ ውስጥ እንደነበረች ፈጣሪ ብቻ ነው የሚያውቅ። አሁን አንተን ስታገኝ ነው እንደዚህ ተቀይራ ያየሁት። ለማንኛውም ሁሉን ነገር ወደ ውጭ ስንሄድ ላሳውቃት ነበር የፈለግኩት። ባለቤቴንና ትንሹ ልጄን ከሕይወቴ ጋር አንድ ላይ አሜሪካ ወስጄ ለሁሉም እውነታውን ልገልጽ ነበር እቅድ። እንደምታየው አሁን ሁሉም ነገር ተበላሽቷል። ልጄም አኩርፋኝ ሸሽታኛለች አሉኝ በሐዘን። በስተ መጨረሻ ልንለያይ ስንል ያሉኝን ግን እስካሁን ድረስ አምኜ አልተቀበልኩት። እንዲህ ነበር ያሉኝ፣ የሕይወትን በሕይወት መኖር ከኔና ካንተ ውጪ ማንም ሰው አውቅ። ለሕይወት በሕይወት መኖር ሲባል ይህ ምስጢር እንዲቀጥል እፈልጋል። እሷን ካንተ ለይቼ ወደ ውጪ ልወስዳት አልችል። ስለዚህ ልጄን ለአንተ ሰጥቻለሁ። ይዛት ወደ አገር ሂድ። ከፈለጋችሁ እዛው ካልሆነም ደግሞ አዲስ አበባ ደስ የሚል ኑሮ መኖር ትችላላችሁ። እድሜያችሁ ከሀያ ስላላለፈ ራሳችሁን ችላችሁ መኖር አይከብዳችሁም። ለብር ደግሞ ብዙም አትጨነቁ። ከባንኳ ውስጥ አንቀባሮ የሚያኖራችሁ በቂ ገንዘብ አለ። ታዲያ የሕይወት አባት እንዲህ ብለው መርቀው ልጃቸውን ሲሰጡኝ እንዴት ብዬ ልመን? በሌላ በኩል ደግሞ ማራኪዬ ስለ እኔ ምን እያሰበች እንደሆነ ለማወቅ በስልክ ሳውራት ሙሉ በሙሉ እንደረሳችኝና ሌላ ሕይወት እንደጀመረች ነገረች። አሁን ከሕይወት ጋር ነኝ። ከቤተሰቦቼ ጋር አስተዋወቅኳት። ለቤተሰቦቼም ሁሉን ነገር ነግሬያቸው ተስማምተን አዲስ አበባ፣ አዲስ ሕይወት፣
ከህይወት ጋር ለመጀመር ተዘጋጅተናል። ልክ እንደ ባልና ሚስት ሳይሆን እንደ ፍቅር ለመኖር ጉዞ ጀምረናል። ከህይወት ጋር ስትኖር በህይወት መኖርን ትወደዋለህ። ስለ ህይወት ለማውራት እኔ ቃል የለኝም፣ እሷ ካለች አለው፣ ያለዚያ ግን የለውም። ህይወት መዝሙር ነች፣ ዘምራት። ህይወት ሰቀቀን ነች፣ ቻላት። ህይወት ተግባር ነች፣ ተወጣት። ህይወት ሽፍንፍን ነች፣ ግለጣት። ህይወት ሐዘን ነች፣ ተቋቋማት። ህይወት ስጦታ ነች፣ ተቀበላት። ህይወት ውርርድ ነች፣ ተወራረዳት። ህይወት ትግል ነች፣ ታገላት። ህይወት ምስጢር ነች፣ ፍታት። ህይወት ውበት ነች፣ አጊጣት። ህይወት ጉዞ ነች፣ አጠናቃት። ህይወት ቃል ነች፣ አሟላት። ህይወት አጋጣሚ ነች፣ ተጠቀማት። ህይወት ጀብዱ ነች፣ ድፈራት። ህይወት ፍቅር ነች፣ ፈልጋት። ተፈጸመ። የሰው ልጅ መጨረሻው ሲያምር ነውና ፈጣሪ መጨረሻችንን ያሳምርልን። እኔ አሚን ብያለሁ።